የክርስቶስ ቤተሰቦች ምእመናን ምእመናት አባቶች እናቶች ወንድሞችና እህቶች እንዲሁም ሕፃናት እንደምን አላችሁ? እንደምን አላችሁ? እግዚአብሔር አምላካችን በቸርነቱና በምሕረቱ ለተቀደሰው ዓላማ ለተቀደሰው ስፍራ ስለሰበሰበን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይሁን። አሜን። በአብ ስም አምኜ አብን ወላዲ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም እንኳ ላጠይቁ አካላት በስም በግብር በአካል ሶስት ብዬ ባምንም በመለኮት በአገዛዝ በስልጣን ይህንን ዓለም በመፍጠርና በማሳለፍ አንድ አምላክ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት በቅዱሳን መላእክት ተራዳይነት በመተማመን ሕይወት የሚሰጠውን የምስክርነት ቃል እሰጣለሁ። የአባቶቻችን አምላክ እግዚአብሔር ምስጢሩን ሁሉ ይግለጽልን። ምስጉን ነው በክፎች ምክር ያልሄደ በኃጢአተኞችም መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረክስ ዛፍ ይሆናል። የሚሠራውን ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙ። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። በመዝሙር ምዕራፍ መዝሙር 1 ከቁጥር 1 ጀምሮ እስከ መደምደሚያው ያለውን ክፍል ያነበብኩት። የምንማረው ርዕሳችን መናፍቃንና ባህሪያቸው በሚል ርዕስ ዙሪያ ይሆናል። በዚህ ርዕስ ዙሪያ ላይ ስንማር መናፍቃን እና ባህሪያቸው በሚል እንዴት አድርገው ሰዎችን ወደ እነሱ እንደሚለውጡ የመጀመሪያው ያንን ነው የምናየው። እነርሱ የኦርቶዶክስ ተዋሕዶ ምእመናንን እንዴት ቢያደርጉ ነው ወደ እርሱ የሚያሳምኑት? የሚያቀምሱት ነገር ወይም የሚያስነኩት ነገር አለ የሚባል ነገር ይሰማል። ይሄ ነገር በእውነት በዛ ቦታ አለ ወይ? ሌላው ደግሞ ይህ የመንፈስ ሙላት የሚሉት ነገር አለ። የመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ተሞላው፣ እግዚአብሔር በመንፈስ ቅዱስ ሞልቶኝ በልሳን እናገራለሁ፣ የልሳን ስጦታ ተሰጥቶኛል የሚሉትም ነገር አለ። ትርጉሙ የማይታወቅ የምትሰሙት በጉባኤያቸው ላይ የሚነገሩ ቋንቋዎች ማለት ነው። ትርጉም የሌላቸው ባለቤት አዳማጭም ተናጋሪውም የማያውቀው ቋንቋ አለ። ያስ ምስጢር ምንድን ነው? ይፈውሳሉ ይባላል። እኛ ጉባኤ ታምራት እናደርጋለን ብለው ይላሉ እነሱ። ይሄ ፈውስ የሚሉት ነገር እንዴት ነው የሚያደርጉት? በአጠቃላይ መናፍቃንና ባህሪያቸው በሚል ርዕስ ከነበርኩበት ሕይወት በመነሳት ምስክርነቱን እንደ እግዚአብሔር ፈቃድ በመንፈስ ቅዱስ አጋዥነት እጀምራለሁ። አባቶቻችን ማን ያርዳ የቀበረ ማን ይመስክር የነበረ እንዲሉ ከነበርኩበት ሕይወት በመነሳት መናፍቃንና ባህሪያቸው የሚለውን ርዕስ እንማራለን። ቀደም ተብሎ ወንድማችን በዚህ መድረክ ላይ ያነበበው በመለከት መጽሔት ላይ የዛሬ ዓመት አካባቢ ላይ በጅንካ ከአዲስ አበባ 720 ምናምን ኪሎ ሜትር ርቀት ላይ የሚገኝ ወደ ኬንያ እና ሱዳን ጠረፍ ላይ ያለ ሀገር ነው። በዚያ ከተማ ውስጥ 3 ቀበሌ አለ። በዛ ከተማ እጅግ በጣም ትልቅ ጉባኤ ያድርገን ነበር። ያችን ከተማ ውስጥ በዛች 3 ቀበሌ ከተማ ውስጥ 14 የተለያዩ የሃይማኖት ድርጅቶች ገብተዋል። በዚህ በ6 ዓመት ውስጥ ማለት ነው፣ በአጭር ጊዜ ውስጥ እና ህዝቡን በሃይማኖት በእምነት ከፋፍለውት ነበርና በዚያች ከተማ ያለችው የቅድስት ቤተ ክርስቲያን ተዋሕዶ እናታችን ቤተ ክርስቲያን ጥሪ ባደረገችልኝ መሰረት በዚያ ቦታ ላይ ተገኝቼ በሰጠሁት አገልግሎት እግዚአብሔር የሰጠኝን ፍሬ ነው። በዚያ ሰበብ በዛ ቦታ ላይ በመጽሔቱ ላይ ያልተገለጸ 7 ጠንቋዮች የሚጠነቁሉበትን እቃቸውን
አንጥተው ሰጥተው ዳግም ላይጠነቁሉ በእግዚአብሔር ቃል ኪዳን ታቦት ፊት ቃል ገብቶ ወደ እናት ቤተክርስቲያናቸው በንስሐ ተመልሰዋል። በዚያ ቦታ ላይ ከመከወጡ በላይ መናፍቃን ማለትም ወደ ቤተክርስቲያን ወደኛ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ መናፍቃንም የማይሄዱ በመናፍቃን ስብከት ዝለው እቤታቸው የተቀመጡ ጭምር በአጠቃላይ ከ200 በላይ ነው ወደ ኦርቶዶክስ ተዋህዶ ቤተክርስቲያን የተመለሱ 58ቱ በዚያ ውስጥ ያገለግሉ የነበሩና ተጠምቀው እነሱ ጋራ በአገልግሎት ላይ የነበሩ ናቸው። በጉባኤው ላይ ምስክርነቱ በሚሰጥበት ጊዜ እየጋበዟቸው ሲጠሯቸው እንዳትሄዱ ተብሎ ስለተከለከሉ ጫካ ውስጥ ሆነው ነበር የሚሰሙት። ስፒከሩ በጣም ረጅም ስለነበረ በዚያ ውስጥ ሆነው ይሰሙና ምስክርነቱን እየተከታተሉ ሲሄዱ መጨረሻ ላይ ከዚያ ቦታ ተነስተው እዚህ እንዳልመጣ ፈራው። ነገር ግን ሰው እንዳያይን ብዬ ባርዛብ ውስጥ ቁጭ ብዬ አዳምጥ ነበረ። ግን እውነተኛ የውስጤን ቆቅልሽ ስለተፈታልኝ በእውነት በንስሐ መመለስ ፈልጋለሁ እያሉ ጫካ ውስጥ ቁጭ ብለው ይሰሙ የነበሩ ሁሉ እየተነሱ ንስሐ ይገቡ ነበር። ይሄን ያደረገ እግዚአብሔር ነው። ይሄን ያደረገ አምላክ በዚህም በአሜሪካን ምድር እግዚአብሔር ተአምሩን ሊሰራ እግዚአብሔር ወዶ በፈቀደው ሰዓት ወደዚህ አካባቢ ለአገልግሎት እግዚአብሔር በእሱ ፈቃድ መጥቻለሁኝ። አገልግሎቴን እንደ እግዚአብሔር ፈቃድ እጀምራለሁ። ማን ያርዳ የቀበረ ማን ይመስክር የነበረ እንዲሉ ከራስህ ህይወት በመነሳት ምስክርነቱን ሰጣቸዋለሁ ብያለሁ። ለመሆኑ ስለ መናፍቃን ማጥናት ለምን አስፈለገ የሚል አንዳንድ ሰዎች የሚጠይቁት ጥያቄ አለ። ስለ መናፍቃን ማጥናት ለምን አስፈለገ? እኛ የራሳችንን ሃይማኖት ኦርቶዶክስ ተዋህዶ ቤተክርስቲያን እንዲናት ብላችሁ ለምን ስለኛ አትነግሩን የሚል አንዳንድ የዋህ ሰዎች የሚያቀርቡት ጥያቄ አለ። ጥሩ ነው። ነገር ግን ስለ መናፍቃን ማጥናት ያስፈልገው መጽሐፍ ቅዱስ ስለ መናፍቃንና የስተት ትምህርታቸው ትኩረት ስለሚሰጠው የስለመናፍቃን ሊቃውንት ማለትም የመጽሐፍ ቅዱስ ሊቃውንት እንደሚሉት በተለይ ከመጽሐፍ ቅዱስ ሁለተኛው መጽሐፍ የሐዲስ ኪዳን መጽሐፍ 1/3 ያተኮረው በመናፍቃን የስተት ትምህርታቸው ላይ ነው። ስለዚህም ይህንን የመጽሐፍ ቅዱስ እውነታ ከያዝን ቅዱሳት መጽሐፍ ስለ መናፍቃንና የስተት ትምህርታቸው ምን ያህል ትኩረት እንደሚሰጡ ከገለጹልን ቅዱስ ቤተ ክርስቲያንን ከሐሰተኞች ነቢያት ተጠበቁ ስትል ስለ መናፍቃን የክህደት ትምህርታቸው ምዕመኖቿ በተኩላዎች እንዳይወሰዱ ትምህርት ታስተምራለች። ይህ መጽሐፍ ቅዱሳዊ ትምህርት ነው። ጌታችን መድኃኒታችንም ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ስለ መናፍቃን እጅግ በብዛት ተናግሯል። 1/3 በአዲስ ኪዳን መጽሐፍ ውስጥ ያተኮረው ስለ መናፍቃንና ባህሪያቸው ነው። ነገር ግን በተቃራኒው ቸል በማለት በምን አለበት ሰበብ ምን አለበት እኔ ወደ መናፍቃን ጉባኤ ብሄድ የእነሱን መዝሙር ብሰማ የእነሱን ጉባኤ ብከታተል እነሱም እኮ የሚጠሩት እግዚአብሔርን ነው እኛም የምንጠራው እግዚአብሔር ነው ስለዚህ ምን አለበት ወደ እነሱ ጉባኤ ብንሄድ ለሚለው መልሴ ምናልባት ካሁን በፊት በካፌ ሰምታችሁ እንደሆነ ምን አለበት ሞት አለበት ምን አለበት የነፍስ ሞት አለበት ይህንንም በመጽሐፍ ቅዱስ ላይ ሐዋርያው ብርሃን ዓለም ቅዱስ ጳውሎስ የተናገረውን አንድ ክፍል አነብላችኋለሁ። በጢሞቴዎስ መልእክት የመጀመሪያው ምዕራፍ 4:1-2 እንዲህ ይላል። መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትና በውሸት ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖታቸውን ይክዳሉ ይላል። መንፈስ ግን በግልጥ ምን አይነት መንፈስ? ኦርቶዶክስ መንፈስ፣ የሐሰት መንፈስ፣ በስውር አይደለም በአደባባይ በግልጽ የሚያስቱ በርኩሳን መናፍስት የታጀቡ በውሸት ግብዝነት የተሰጠውን የአጋንንት የሐሰተኞች ትምህርት እያደመጡ ሃይማኖታቸውን ይክዳሉ ይላል። ሃይማኖትን የሚያስክድ የኑፋቄ ትምህርት። ሃይማኖት መካድ ምን አለበት? ሃይማኖት እኮ አያድንም ይላሉ መናፍቃን። መናፍቃን ማለት ምን ማለት እንደሆነ እናያለን። ሃይማኖት አያድንም እኔ ሃይማኖትን አልሰብክም የሚሉ አሉ። ነገር ግን ለምን
መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክት ላይ እንዲህ የሚል መልእክት ጽፏል። በአንደኛ ጢሞቴዎስ ምዕራፍ 5 በቁጥር 8 ላይ እንደዚህ ይላል። ሃይማኖቱን የካደ ከማያምን ሰው ይልቅ የሚከፋ ነው ይላል። ሃይማኖቱን የሚክድ አይደለም መካድ። ቁጥር 12 ላይ የፊተኛውን እምነታቸውን ስለናቁ ይፈረድባቸዋል አለ። መካድ አይደለም ደርሶ ለክደት መብቃት ሳይሆን በእምነታቸው በሃይማኖታቸው ሆነው የቀደመችውን እምነታቸውን ለሚጠራጠሩ ለነሱም ፍርድ ይገባቸዋል ለሚለው ቅዱስ ጳውሎስ። ወደዚህ ፍርድ የሚመራን ማን ነው? በሐሰት የታጀበው የሐሰተኛው ነቢይ ነው፣ የሐሰተኛው መልእክተኛ ነው። ለመሆኑ መናፍቅ ማለት ምን ማለት ነው? ቀጥታ መናፍቅ ማለት ምን ማለት እንደሆነ ትርጉሙን እናይና ወደ መጽሐፍ ቅዱሱ ክፍል በጥልቀት እንገባለን እንደ እግዚአብሔር ፈቃድ። መናፍቅ ማለት መንፈቅ ከሚለው የግስ ቃል የወጣ የዓመት አጋማሽ የሚል ነው። መንፈቅ ማለት የዓመት አጋማሽ ማለት ነው፣ የዓመት እኩሌታ። መንፈቅ ከሚለው የግስ ስር መናፍቅ የሚለውን አማርኛውን ግስ እናገኛለን። መናፍቅ ማለት ከፍሎ አማኝ ከፍሎ ከሃዲ፣ ግማሽ አማኝ ግማሽ ከሃዲ ማለት ነው። መናፍቅ ማለት ከፍሎ አማኝ ከፍሎ ከሃዲ ማለት ነው። አንድን ሃይማኖትን የሚከፋፍል መናፍቅ ይባላል። እንዲሁም ደግሞ መናፍቅ የሚለውን በዚሁ ግስ በአማርኛው መዝገበ ቃላት ላይ ነፈቀ የሚል ቃል እናገኛለን። ነፈቀ የሚለው ነፈቀ ማለት የግሱ ቃል ለየ፣ ከፈለ፣ ሰነጠቀ የሚል ሲኖረው በዚህ ግስ ስር ኑፋቄ የሚል እናገኛለን። ኑፋቄ ማለት በቁም መከፈል፣ መጠራጠር፣ ሃይማኖቱን የሚጠራጠር መናፍቅ ይባላል። ይህንንም ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በስፋት ተናግሮታል። ቅዱስ ጴጥሮስ የተናገረውን ከአንድ ስፍራ እንመለከታለን። ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ በምዕራፍ 2 ቁጥር 1 ላይ እንዲላ፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ፣ እነርሱም የዋጃቸውን ጌታን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋን ኑፋቄ አሽልከው ያስገባሉ ይላል። ያገባሉ በሕዝቡ መካከል፣ በምእመናን በእግዚአብሔር ሕዝብ መካከል የሚያስት ከእግዚአብሔር ፍቅር የሚለይ ከሃይማኖት ፍቅር የሚለይ ከቅዱሳን ፍቅር የሚለይ ከክርስቶስ ፍቅር ከመስቀሉ ፍቅር የሚለይ የኑፋቄ ትምህርት የስህተት ትምህርት በመካከል አሽልከው ያገባሉ። ከነዚህ ካሉ ሐሰተኞች ነቢያት ተጠበቁ ይላል ቅዱስ ጴጥሮስ። በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ነገር እናስተው። የነገለን ለሰው ከሚመጡባችሁ በውስጣቸው ግን ንጣቂ ተቁላዎች ከሆኑ ከሐሰተኞች ነቢያት ተጠበቁዋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የነገለን ለሰው ከሚመጡባችሁ በውስጣቸው ግን ንጣቂ ተቁላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ። የነገለን ማለት ምን ማለት ነው? ስጋውን በልተን ቆዳውን ገፈን መልበስ ማለት ነው? እንደዚያ ለብሶ የሚመጡ ማለት ነው? አይደለም። በመጽሐፍ ቅዱስ ላይ በማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት ጻድቃንንና ኃጥአንን በግራና በቀኝ አስቀምጦ በቀኝ ያሉትን ቅዱሳንን ጻድቃንን በበጎች ይመስላቸዋል፣ በግራው ያሉትን ኃጥአንን ደግሞ በፍየል ይመስላቸዋል። ለምን በበግና በፍየል መሰለ ቢሉ ባህሪያቸው እንዴት ነው? በግ ምናልባት በእረኝነት ሕይወት ውስጥ ያለፋችሁ ሰዎች ካላችሁ በግ በመሰማሪያዋ ላይ እየበላች ያለ በአንድ ቁጥቋጦ ውስጥ በአንድ ቦታ ላይ ተኩላ ካስደነገጣት በጊቱ ከዛ በርግ ጋር ትጠፋለች፣ ትሄዳለች። ዳግም እረኛው በዛ በዋሻው በኩል ወይም በዛ በጫካው በኩል ተኩላ ባስደነገጣት በኩል በጊቷ ሊውሰድ ቢል በጊቷ አሁንም ያለ ስለሚመስላት ዋሻውን እያየች ትፈራለች፣ አትቀርብም። ለምን? ደንግጣለች፣ ከዚያ ቦታ ላይ መጥፎ ነገር አይታለችና። በጊቱ ይህንን ምሳሌ ያመጣው
ጻድቃንን ንስሐ የገቡበትን ኃጢአት ደግሞ አይሰሩምና ሲል የሰሩትን ንስሐ የገቡበትን ኃጢአት ውሻ የደፈጣቱ የታጠረች እሪያ የመከራውን ወደ ጭቃ እንደምትመለስ ምሳሌ እንዳይሆንባችሁ ተብሎ እንደተጻፈው የበጊቱ ምሳሌ ይሄ ነው። ፍየል ግን በዋሻው ስትበላት ተኩላ ቢያስበረግጋትና ቢያስደነግጣት ከዚያ ቦታ ብር ብላ ትጠፋለች። ምንም ሳትቆይ ተመልሳ እዛ ቦታ ትመጣለች። ኃጥአንን ንስሐ የገቡበትን ኃጢአት ደግሞ ይሰሩታልና አሕዛብ። ስለዚህ በበጎችና በፍየሎች ተመስለው መጽሐፍ ቅዱስ እናያለን። ስለዚህም በጎች በጻድቃን ከተመሰሉ ጻድቃን ትሑታን ናቸው፣ ኃጢአተኞችን መናፍቃንም ትሑታን መስለው ይመጣሉ ሲል ነው። አንድም በትህትና የትህትና ልምድ ለብሰው እውነተኛ አገልጋይ እውነተኛ ጻድቃን መስለው ሰዎችን ለማፋት ይመጣሉና የበግ ለምድ ለብሰው ትህትና ለብሰው ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን። ሐዋርያው ቅዱስ ጳውሎስ እነዚህን ሐሰተኞች ነቢያት እንዲህ ይላቸዋል፣ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞችና ተንኮለኞች ሰራተኞች ናቸው ይላል። የክርስቶስ ሐዋርያት እንዲመስሉ ራሳቸውን ይለውጣሉ። ጌታ ኢየሱስ ልኮኝ ነው የመጣሁት፣ ጌታ ተናግሮኛል ብለው ሐዋርያትን መስለው ይመጣሉ። ይህም ድንቅ አይደለም ማለት ሰዎች ጻድቃንን መስለው መምጣታቸው ብቻ አይደለም፣ ቅዱሳንን መስለው መምጣታቸው ብቻ አይደለም። ሰይጣን እርሱ ራሱ የሰማይ መልአክ የብርሃን መልአክ ተመስሎ ይገለጣል። በዚህም ብዙዎችን ያስታል። አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ይለውጣሉ፣ ያልሆኑትን መስለው ይገኛሉ። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ ቁጥር 15 የተገለጸው ነው። እንዲህ እየሆኑ በገዳም መነኮሳት ባሕታውያን በባዕታቸው ሲጸልዩ ሲሰግዱ አጋንንት ባሕታዊ መስሎ መነኩሴ ወይም ደግሞ የገዳሙ ጸባቴ መስሎ እየመጣ ይፈታተናቸው እንደነበረ ቅዱሳን ገድላት ይናገራሉ። መጽሐፍ ቅዱስም ስለዚህ ነገር ይነግረናል። ታዲያንን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ጊዜ አለ ሐሰተኞች እውነተኞችን መስሎ በሚገለጡበት ጊዜ በዚያን ጊዜ እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢሏችሁ አትመኑ። ብዙ ሐሰተኞች ክርስቶሶችና ብዙ ሐሰተኞች ነቢያት ይመጣሉ። በማስም በክርስቶስ ስም የተመረጡትን እንኳን ይላል ቢቻላቸውስ የተመረጡትን እንኳን እስኪያስት አይደለም ምእመናንን የተመረጡትን ምእመናንን እንዲያገለግሉ እግዚአብሔር ለአገልግሎት የሾማቸውን ዲያቆናትን ቀሳውስት ባሕታውያን መምህራን እስከ ማሳት ድረስ ዲያብሎስ በመጨረሻው ዘመን በዚህ ዓለም ላይ ሰልጥኖ ታምራት እያደረገ ብዙዎችን ያስታል። እንግዲህ አስቀድሜ ነግሬያቸዋለሁና ተጠንቀቁ፣ ጆሮ ያለው ቢኖር ይስማ አለ ጌታ ለደቀ መዛሙርቱ። ትከታተሉኛላችሁ? ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። በማቴዎስ ወንጌል ምዕራፍ 24 ከቁጥር 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። አውሬው ይላል ዮሐንስ ባለ ራእዩ፣ አውሬው እሳትን እንኳን ከሰማይ እስከ ማውረድ ድንቅና ታላላቅ ተአምራትን በሰዎች ፊት እያደረገ ክርስቲያኖችን የእግዚአብሔርን ልጆች ለማሳት ይራወጣል። እነሆም ደግሞ ይህንን ያደርጋል ተብሎ ዛሬ በአገራችን በኢትዮጵያ ስንት ሃይማኖቶች እንደተከፈቱ ታውቃላችሁ? 382 የሃይማኖት ድርጅቶች ተከፍተዋል በዚህ 10 ዓመት ውስጥ ማለት ነው። 382 የተለያየ ሃይማኖቶች ስማቸው ምን ይላል? መልከጥፉ በስም ይደግፉ እንዲሉ መልከጥፉ በስም ይደግፉ እንዲሉ ስሙ ሙሉ ወንጌል ነው።
የሚሰራው ግን ሙሉ ወንጀል አውነቴን ነው ይሄንን የምንለው ከምን ተነስቼ እንደሆነ የራሴን ህይወት ታሪክ ስመሰክርላችሁ ትረዱታላችሁ አንድ ነገር ግን ምስክርነትን በምመሰክርበት ጊዜ ይሄንን በምናገርበት ጊዜ አንድ ነገር በልባችሁ እንድትይዙልኝ ፈልጋለሁ እችን እናታቸውን ቅድስት ቤተክርስቲያን ጥለው ከደው የሄዱትን ወንድሞችን ወዳቸዋለሁ እግዚአብሔር ሌባን ይወዳል ሌብነትን ግን አይወድም እግዚአብሔር ኃጢአተኞችን ይወዳል ኃጢአትን ግን አይወድም ስለዚህም እኔ ምንም አጥፍተኛ ብሆን ምንም በቤተክርስቲያን ላይ አመጠኛ ሆኜ በቤተክርስቲያን ላይ ጦሬን ሰወረውር ብኖርም እግዚአብሔር ይጠላው እኔን ሳይሆን ስራዬን ነውና ስራዬን ይቅር ብሎ ለዚህ ያበቃኝ እንደዚሁ የጠፉትን ወንድሞቼን ስራቸውን ትተው በሰሩት ስራ በበደሉት በደል ንስሐ ገብተው ቢመጡ የሰማይ አምላክ እግዚአብሔር ዛሬም በመቅደሱ አለ እጁ ዘርግቶ ይቀበላቸዋል እግዚአብሔር ንስሐ ዕድሜ ይስጥልን አሜን እንዲህ ይላል በመጽሐፍ ቅዱሳችን ላይ ሐሰተኞች ነቢያት አነሳሳቸው ምን እንደሚመስል ሲናገር እንዲህ ይላል ሐሰተኞች ነቢያትን እንዴት እናውቃለን እንዴት መለየት እንችላለን በዚህ ላይ ነብዩ ሙሴ የተናገረውን አንድ ህግ እንመልከት ለህዝቡ ያነበበላቸው በመካከል ነብዩ ወይም ህልም አላሚ ቢነሳ ምልክት ታምራትን ቢሰጥ እንደረከረህ ምልክቱ ታምራቱ ቢፈጸም እርሱም ሄደ የማታውቃቸውን ሌሎች አማልክት እንከተል እናምልካቸው ቢልህ አምላክ እግዚአብሔር ትወደው እንደሆነ በፍጹም ልባችሁ በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል አትስማ ነው የሚለው በመካከል ነቢይ ቢነሳ በእግዚአብሔር ስም ታምራት ቢያደርግ እርሱም ሃይማኖትህን ቀይር ቢልህ አምላክህ እግዚአብሔር ሊፈትን ነውና የዚያን ነቢይ ቃል አትስማ ይላል በተአምራት የታጀበው የአውሬው መንፈስ ቢሆንላቸውም ልንከተላቸው አይገባም ምክንያቱም በመካከል ነቢይ ቢነሳ ህልምም ተናጋሪ አላሚ ቢነሳ የተናገረው ትንቢት ቢፈጸም እንኳን ሃይማኖትን ቀይር ቢልህ አምላክ ሊፈትነ ያንን ነቢይ ወደ አንተ ልኳልና ተጠንቀቅ ነው የሚለው መጽሐፍ ቅዱሳችን ስለዚህ ማንም መጥቶ ሊያስተን አይችልም በገላትያ ምዕራፍ 1 ከቁጥር 6 እስከ ቁጥር 9 ላይ እንዲህ ይላል ከክርስቶስ ጸጋ እናንተ ከተጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ እርሱ ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ማንም ቢያስተምር እርሱ የተረገመ ይሁን ይላል ደግሜላለሁ አሁንም እርሱ የተረገመ ይሁን አለ ቅዱስ ጳውሎስ አይደለም ከምድር ተነስተው የሰማይ መላእክት እንኳን አለ የሰማይ መላእክት መጥተው ሰዎችን ያስታሉ ማለት አይደለም ሰይጣን የብርሃን መልአክ መስሎ ይመጣልና የብርሃን መልአክ እንኳን መስሎ መጥተው ከቱ ወንጌል የተለየ ወንጌል ቢያስተምሯችሁ አትቀበሉ እነርሱ የተረገሙ የጥፋት ልጆች ናቸው ነው የሚለው ታዲያ እነን ዛሬ ብዙዎቻችን ባለማወቅና ባለመረዳት እምነታችንን ጥለን ወደ ተለያየ የኑፋቄ ትምህርት ሄደና የጠፉትን እግዚአብሔር በቸርነቱ ይመልስልን በእነዚያ ዘንድ የማስተዋል የሚያስቸግር ነገር አለ ቅዱስ ጴጥሮስ ነው የሚናገረው ይህንን በእነዚያ ዘንድ የማስተዋል የሚያስቸግር ነገር አለ ያልተማሩትና የማይጠሩት ሰዎች ሌሎችን መጽሐፍት እንደሚያጣምሙ ይህንን መጽሐፍ ለገዛ ጥቅማቸው ያጣምሙታል ይላል ይህንን ወንጌሉ ሌሎች መጽሐፍ የተባሉት የትኞቹ ናቸው ሌሎች መጽሐፍ የሚላቸው በቄሳር ነጻ ፕሬስ ማለት የነጻ ጋዜጣ የዲሞክራሲ ጋዜጣ ተብሎ አዲስ አበባ ውስጥ የሚታተሙ ጋዜጣዎች አሉ አንዱ የጻፈው በጎ ነው ብሎ የጻፈውን ሌላው ደግሞ ድርጅት ይመጣና ይሄ እንዲህ ማለት ፈልጎ ነው ብሎ ያንን አማርኛውን ጠምዝዞ እንደሚወነጅ ነው ሌሎችን መጽሐፍ የሚላቸው እነዛ ነው ሌሎችን መጽሐፍ ለገዛ ጥቅማቸው እንደሚጠመዝዙ ይህንንም የህይወት መጽሐፍ ለገዛ ጥቅማቸው የሚጠመዝዙ አሉና ከነሱ ተጠበቁ ነው ያ
ሁለተኛ ጴጥሮስ ምዕራፍ 3 በቁጥር 16 ላይ ተመልከቱት። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትን መሰናከያን የሚያደርጉትን ሰዎች እንድትመለከቱ አለው። ከነሱ ዘንድ ፈቀቅ በሉ። እንደነዚህ ያሉ ለገዛ ሆዳቸው እንጂ ለጌታ ለኢየሱስ ክርስቶስ አይገዙ። በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸውን የምእመናንን ልብ ያስታሉ። በሚያባብል ቃል እንዴት ነው የሚያባብሉት? መናፍቃን ያባብላሉ። እንዴት ነው የሚያባብሉት ትሉኝ እንደሆነ እንዴት እናባብል እንደነበረ ከነበርኩበት ሕይወት ጋር አያይዤ እነግራችኋለሁ። ለምሳሌ በአንዲት ከተማ ላይ ኮንፈረንስ እንዲዘጋጅ ከወዲሁ ቅድመ ዝግጅት ይደረጋል። በከተማው ያለው አማኝ ማለትም እኔ ወደ ፕሮቴስታንት የገባሁበት ዓመተ ምሕረት በ78 ዓመተ ምሕረት ነው። በዚያን ጊዜ እስከ 83 ድረስ እስከ 86 ባለው ጊዜ አባሎቻችን በዚያ ወቅት እዛ በነበርኩበት ጊዜ በጣም ጥቂቶች ነበሩ። ብዙ ኦርቶዶክሳውያን ወደ ፕሮቴስታንት የሚመጡበት ወቅት ነበረ፣ ይሄ ዓመታት ማለት ነው። እና ኮንፈረንስ በመናዘጋጅበት ጊዜ በአንድ ከተማ ውስጥ ያሉት አባሎቻችን በጣም በዛ ቢባል 50 ነው፣ ግን አዳራሽ የምንከራየው 2000 3000 ሰው የሚይዝ ነው። እያንዳንዱ ወንበር ለሶስት ቀን ኮንፈረንስ እስከ 5 ብር የተከራየንበት ጊዜ አለ። ያንን ወንበር አዳራሽ ከሞላን በኋላ ቀድመን ትራክቶችን በራሪ ጽሁፎችን እንበትናለን። ያ በራሪ ጽሁፍ ግብዣ ወረቀት ነው፣ ልክ ለሰርግ እንደሚታደል ማለት ነው፣ እንደ ሰርግ ጥሪ። የኔ ወንድም በዚህ ቀን ትልቅ ጉባኤ እኛ ጋር ስላለ እባክህ በዚያ ቀን ጉባኤ ብጋብዝ ብትመጣ። የት? እንደዚህ እንደዚህ። ጴንጤዎች ጋር? አዎ አዎ፣ ግድ የለም። የእኛ አባል እኮ ሁን ብለን አለን የምንጠራ ጥሪያቸው እንዴ? አባላችን ሁኑ ብሎ አይጠሩም። የኛ አባል እንድትሆን አይደለም የምንጠራ፣ ግን አንድ ቀን በእናት የዛለት እንደው ለጌታ ብለ የዛች ቀን መተ ጉባኤያችንን ተካፈል ይሉታል። የሚፈለገው ጉባኤው ላይ እንዲመጣ ብቻ። በዚህ አይነት እመጣለሁ እሺ አያለሁ ጉባኤያችሁን ይልና ጓደኞቹን ሰብስቦ የሚሉትን እንስማ የሚያደርጉትን እንመልከት ብለው ለማየት ብለው የሚመጡ ሰዎች ይበዛሉ። በዚህ አይነት ቅስቀሳው ቀደም ብሎ ይደረጋል። አዳራሹ ይሞላል፣ ወንበሩ ይስተካከላል። ጉባኤው እንደ ነገ እንደ ዛሬ የጸሎት ጓድ የሚባሉ አሉ፣ መንፈሱ ያደረባቸው። ያ እርኩስ መንፈስ ማለት ነው። እንዴት እርኩስ መንፈስ መሆኑን አወቅከው ለሚለው እመጣበታለሁ። ያ መንፈስ ያደረባቸው የጸሎት ጓድ የሚባል አለ። ጓድ ጓድ ብሎ ነው የሚከፋፍሉት። ለምሳሌ የጸሎት ጓድ፣ የመዘምራን ጓድ፣ እንደገና ደግሞ የምስክርነት ጓድ፣ እንዲህ ነው ተብሎ የሚከፋፈለው። እና የጸሎት ጓድ የሚባሉት ለተለየ ምስጢር የሚሰሩ ናቸው። በተለየ አገልግሎት የሚሾሙ ናቸው። መንፈሱ ነው የሚሾማቸው። መንፈስ የተሞሉ ማለት ነው። ያን ርኩስ መንፈስ በሩ ይዘጋል፣ ከውጭ ጠባቂ ይሆናል። የጸሎት ጓድ አባል የተባሉት እያንዳንዱ በተሰጣቸው ቅባት ላይ ጣታቸውን ነክረው ይጸልያሉ። እያንዳንዱ ላይ ከጸለዩ በኋላ እያንዳንዷ ወንበር ላይ ከስር መቀመጫዋ ላይ በማይታወቅ መልኩ እየተቀባ እያንዳንዱ ወንበር ላይ ይጸለያል። ሲጸለይ እንዲህ ነው፣ ጌታ ሆይ ይሄንን ጉባኤ ለማየት የሚመጡትን ሰዎች በዚህ ጉባኤ ላይ ሲቀመጡ በመንፈስህ ገዝተህ የእኛ እንድታደርጋቸው የሚል ይሄም የአዚም መንፈስ ይለዋል መጽሐፍ ቅዱስ። እውነትን እንዳታስተውሉ ማን አዚም አደረገባችሁ ብሎ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክት እንደተነገረው ይህንን ካደረጉ በኋላ ኮንፈረንሱ በነጋታው ይከፈታል። ሰዎች እየተጠራሩ ይመጣሉ። እስቲ ዛሬ መናፍቃን ጉባኤ አዘጋጅተዋል፣ እስቲ ሄደን እንይላቸው ተብሎ ሰው ይመጣል። አባላቱ 50 ናቸው። ጉባኤ ውስጥ ግን ከ5000 በላይ ሰው ሞልቷል። ያ ሁሉ ያለው ህዝብ ለማየት የገባው የዋሁ ምእመናን የተዋህዶ ልጆች ናቸው። ጉባኤው ሲጀመር ፕሮግራም መሪው በጸሎት ይከፍታል። ከዛ መዘምራን የተባሉት የነሱ ኦርጋንና ጊታራቸውን የሰውን ልብ ስሜቱን የሚቀሰቅስ ዜማ በመጠቀም ስሜቱን ነው በመቀስቀስ ሰውን ይመስጡታል፣ ይይዙታል። ከዛ በኋላ ሰባኪው መድረኩን ይዛል፣ ስብከቱ ይቀጥላል። ከስብከት በኋላ እንጸልይ ይባላል። የመጨረሻው የእንግዶች ግብዣ ጥሪ ነው።
በዚህ ላይ እንጸልያለን ይባላል። ሃሌሉያ ሁላ ይከተላል። ምን ማለት ነው? እስቲ አንድ ጥያቄ ለእናንተ ላምጣ። ከእናንተ መካከል እንደዚህ አይነት እርሳስ ግዛልኝና ብዬ አንድ ሰው ወደ ሱቅ ብልከው ይሄንን እርሳስ ነው የሚገዛልኝ ወይስ እንደዚህ አይነት ሌላ? እንደዚህ አይነት ሌላ ሌላ እንዲያመጣ ምን ስራልኩት? እንደው የምትለው አቃላ እንደው ማለት ሌላ ማለት ነው። ለምሳሌ አንድ ሰው ድራማ ሲሰራ ወይም ቲያትር ሲሰራ እንደ ንጉስ ሆኖ ቢሰራ ንጉስ ነው እንዴ? እንደ የሚለው ቃል ንግስናውን ምን ያደርጋል? ያፈርሰዋል። ልክ እንደዚሁ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ተነሱ ይባላል። ምክንያቱም ክርስቲያኖች ናችሁ። ኢየሱስን እንደ ግል አዳኝ አድርጋችሁ እንደ አዳኙ ኢየሱስ የኛን ኢየሱስ ተቀበሉ እኮ ነው። ሁለተኛው ኢየሱስ የያዛችሁትን ኢየሱስ ጥላችሁ የኛን ኢየሱስ ተቀበሉ ነው። እንደ ማለት ሌላ ኢየሱስ ነው። መጽሐፍ ቅዱስ ላይም ሐዋርያው ቅዱስ ጴጥሮስ ቅዱስ ጳውሎስ የተናገረው ይሄንን ነው። ወደ ቆሮንቶስ መልእክት ላይ ተመልከቱልኝ። እንዲህ ይላል ሁለተኛ ቆሮንቶስ በምዕራፍ 11 ቁጥር 4 ላይ እንዲህ ይላል የሚመጣው ያልሰበከው ሌላ ኢየሱስ ቢሰብክ ወይም ያላገኛችሁት ልዩ መንፈስ ሊሞላችሁ ቢሉ ወይም ልዩ ወንጌል ቢያስተምራችሁ ታገሷቸው ይላል። እነሱ ክፉዎች ናቸውና ሌላ ኢየሱስ እንደ ማለት ሌላ ማለት ጥሪ ይቀጥላል። ጌታ ኢየሱስን እንደ ግል አዳኛችሁ አርጋችሁ መቀበል የምትፈልጉ ተነሱ ይባላል። ፈርቶ ቁጭ ብላ ሰው ተነሱ አላችሁ። አዳዲሶች አላችሁ ተነሱ። ሁሉም አዲስ ነው። አሁን አልነሳ አለ። አሁን እንግዲህ አልነሳ ሲለው ትንቢት ሊናገር ነው እንግዲህ። እሺ እንጸልያለን። ብዙ ነፍሳት አላችሁ በዚህ ጉባኤ ውስጥ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል እየፈለጋችሁ የተቀመጣችሁ አላችሁ። ስለናንተ እንጸልያለን ይላል። ጸሎቱ ይቀጥላል። አንድ ወንድም አለ በዚህ ጉባኤ ውስጥ መልእክት መጣ ማለት ነው እንግዲህ። አንድ ወንድም አለ ጌታ ኢየሱስን እንደ ግል አዳኛህ አድርገህ ለመቀበል እየፈለክ በውስጥ ግን ጓደኞቼ ምን ይሉኛል? ቤተሰቦቼ ምን ይሉኛል? ብለህ ጉባኤ ውስጥ የተቀመጥክ አንድ ወንድም አለ። አንተ ወንድም ጌታ ኢየሱስ ተነስ ይልሃል። በዚህ ጊዜ እንዲህ አይነት ሐሳብ ያለው ብዙ ሰው ነው የሚኖረው። ምክንያቱም በስሜት ተወስዷል። መንፈሱ አዚሙን አድርጎበታል። ደንዝዟል ይሄ ሰው። አሁን በዚህ ጊዜ እንዴት የልቤን አወቀኝና ብድግ ይላል። አንተ የቆምከው ቁም፣ መልእክት የመጣልህ ግን አሁንም አልተነሳህም፣ ተነሳ ይለዋል። ወይ እኔ ሆን ይለና እንደገና ሌላው ደግሞ ብድግ ይላል። አንተ የቆምከው ቁም፣ አሁንም መልእክት የመጣልህ አልተነሳልህም ይላል። እንዲህ ይልና 30-40 ወንድ ያስነሳል። ሲበቃው ወደ ሴቶች ይመለሳል። በጾታ ነው ከፍሎ የሚናገረው። አንዲት እህት አለሽ፣ ሃይማኖትሽን መምረጥ ያቃተሽ፣ ግራ የተጋባሽ፣ ልነሳ አልነሳ እያልሽ በአሁኑ ሰዓት የምትጨነቅ አንቺ እህት፣ እኔ ነኝ የምጠራሽ ይልሻል ጌታ። ተነሽ ይላል። እንዴ የልቤ እንዴት አወቀ ብላ ብድግ ትላለች። ስትቆም አንቺ የቆምሽው ቁሚ፣ መልእክት የመጣልሽ ግን አሁንም አልተነሳሽም፣ ተነሽ ይባላል። እንዲህ ተብሎ 10-20-30 ሴት ይነሳል። ከተነሱ በኋላ እነዚህ ሰዎች ወደ ጉባኤው እንዲመጡ እጃቸውን አንስተው የቀደመውን እምነታቸውን ክደው አዲሱን እምነት እንዲቀበሉ እና መንፈሱ እንዲገባባቸው ያደርጋሉ። እንዲህ ያሉት ሐሰተኞች ነቢያት በዚች ዓለም ላይ ተነስተዋል። ይሄ ነው መነሻቸው። ስለዚህም አለ ነገር ግን አለ ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና መሰናከያ የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ። ከእነሱ ዘንድ ፈቀቅ በሉ። እንደነዚህ ያሉ ለገዛ ሆዳቸው እንጂ ለጌታ ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸውን ምእመናንን የዋሃንን ያስታሉ አለና ወደ ቆላስያስ በላከው ደብዳቤ ቅዱስ ጳውሎስ ምዕራፍ 2 ቁጥር 4 ላይ ደግሞ ማንንም በሚያባብል ቃል አያስታችሁ ይላል። ማንንም በሚያባብል ቃል አያስታችሁ። ዛሬ ብዙዎችን አባብለው ወስደዋል። እኔ አውቅልሃለሁ እኔ አውቅልሻለሁ ብለው እንዴት ነው የሚያውቁት? እንዴት ነው ያወቀልህ? እንዴት ነው ያወቀልሽ? እኔ አውቅላችኋለሁ፣ አወቅኩባችሁ፣ አየሁባችሁ እያልኩ ትንቢት እናገር ነበር። ብዙዎችም አወቀብን አወቀልን ብለው መጥተው ይሰግዱ ነበር። አንድ ጊዜ ምን ሆነ መሰላችሁ?
መናፍቃን ጉባኤ ያለው ብላቴናው ሳሙኤል ይያሉ ነበር የሚጠሩ እና ጌታ የሚጠቀምበት ይያሉ በሚጠሩን ጊዜ አንድ ቀን ሳገለግል መንፈሱ ላይ ላይ ሲወርድ እንደዛሬ ያስጮህ ነበር ያወራጨኝ ነበር እና ቆም የመድረክ ላይ በጣም ብዙ ሺህ ህዝብ አለ ትንቢት በመናገርበት ጊዜ ከጉባኤው መካከል አንዷ ሮጥ አመጣች እና ኮሃላ ወገቤን ጥብቅ አርጋ ያዘች እና በጣም ጠባጥብቃ ስለያዘች መተንፈስ ራሱ አቃተኝ እና መናገሬን አቆምኩና ከሷ ጋር መታገል ጀመርኩ ማስለቀቅ ከመድረክ ላይ ነው ሰው ወይም ጨፍሯል አያይም ይሄን ነገር አሁን አላቀቋት እሷ ተቀመጠች እኔ የሚልኩና ቁጭ አልኩ ጉባኤው ሲያልቅ በጣም አስጨንቀኝ ስለነበር ወደ ኋላ ጠራዋትና አንቺ ልጅ ቀድም ጉባኤው ላይ መልእክት ስናገር ወገቤ እንደዛ ጥብቅ አርገሽ ያስሽ ለምንድነው ላታለሁ ውሳኔ እየጎዳው እንዴ ቀድም እኮ ዲ እያልክ ትንቢ ስትናገር የምትነጠቅ መስሎኝ እኔም አብሬ ልሄድ ነው አለች ልትፈናጠቅ ማለት እኮ እኔ በዚህን ጊዜ ይህን ስትለኝ ልክ እንደናንተው ለእኔም አዲስ ስለነበረ እጅግ በጣም ሳቅ ያዘኝና ቁጭ አልኩኝ እሷን ደንግጣ ከአጠገቤ ሄደች እሷ እኔ ላይ እንደ ሳይክል ተፈናጣ ልትወጣ ማለት ነው ከኔ ጋር ልትይ እንደ ፊልጶስ ይህን ያህል በልባቸው ያስቡ ነበረ ይህን ያህል ይጠብቁኝ ነበረ አሁን ምናልባት ዛሬ ሳሙኤል በዚች ከተማ መጥቶ ይኸው ምስክርነት እየሰጠ ነው ብላችሁ ወይ የምስክርነት ካሴቱ ወይም ደግሞ ወደዚህ ጉባኤ እንድትመጡ ብትጋብዟቸው እሱማ እኮ የኛ አገልጋይ ነበር እናውቀዋለን ግን ጌታ ተጠቅሞበት የጣለው ዕቃ ነው የሚሏቸው ብዙ ጊዜ እንደዛ ነው የሚሉት በየክፍለ ሀገሩ እንደዛ ብለው ያሳስቷቸዋል ምናልባት ደግሞ ከዚህ ሀገር ደግሞ አገልግሎቴን ጨርሼ ወደ ሌላ ሀገር ሲሄድ ደግሞ ተመልሼ የማልመጣ መስሏቸው ጌታ እኮ መንገድ ላይ ገልብጦት ሞተ እኮ ይላል እቤተሰብ ወላጆቼ ጋር በስልክ ተደውሎ ስንት ቀን ነው መርዶ የተነገራቸው ወልጁ ሞተ ተገለበጠ እየተባለ እና ይህ ምንድን ነው የነሱ ለመከላከል የሚያደርጉት ጥረት ነው አሁንም ቢሆን ግን ያለውን እውነት እንነጋገርበታለን እግዚአብሔር በውሸት አይከብርም እውነትን ግን እንመሰክራለን እነዚህ መናፍቃን የዋሁን ኦርቶዶክሳውያንን ምዕመናንን ለማሳት የሚያደርጉትን ታምራት የሚያደርጉትን ምልክት እንዲያምናቸውና እንዲቀበሏቸው ትንቢታቸውን እንዲቀበሏቸው ከመጽሐፍ ቅዱስ አንድ የሚጠቅሱ ጥቅስ አለ ለማስረጃ ብለው የሚያደርጉት ተአምር ማለት ነው በማርቆስ ወንጌል ምዕራፍ 16 ከቁጥር 16 እስከ ቁጥር 17 ያለው ነው እንዲህ ይላል ያመነ የተጠመቀ ይድናል ያላመኑትንም እነዚህ ምልክቶች ይከተሏቸዋል በስሜ አጋንንት ያወጣሉ በአዲስ ቋንቋ ይናገራሉ እባብ ቢነድፋቸው አይጎዳቸውም መርዝ ቢጠጡ አይገላቸውም እጃቸውም በድዌዎች ላይ ይጭናሉ እነርሱም ይድናሉ ተብሎ ተጽፏል እናንተ ኦርቶዶክሳውያን በትክክል በክርስቶስ የምታምኑ ከሆነ ይታለ ተአምር የምታደርጉት ብለው ጥያቄ ጠይቃሉ ይህንን ጥቅስ ጠቅሰው ይጠይቋቸዋል በዚህ ጊዜ አንድ ጊዜ ምን ሆነ መሰላችሁ ባለፈው ተናግሬያለሁ ድሬዳዋ ላይ ብዙ ተአምር በማድረግ በአንድ ቀን 500 ኦርቶዶክሳውያንን ወደ ፕሮቴስታንት ያስገባሁበት ጉባኤ ነበር። ድፍን የድሬዳዋ ህዝብ ያቃል። እና ወደ ኦርቶዶክስ ከተመለስኩ በኋላ ድሬዳዋ ከተማ ላይ ለጉባኤ ተጠርቼ ሄድኩኝና ቪዲዮ ካሴቱም ራሱ አለ። በዚያ ጉባኤ ላይ እጅግ በጣም ብዙ ማርያም ቤተክርስቲያን በንስሐ ተመለሱ። መዘምራን የተባሉ የነሱ ከነቀሚሳቸው መጥተው መድረክ ላይ ምስክርነት የሰጡ አሉ። ወደፊት እንገልጠዋለን። እና ይህንን ምስክርነት እየሰጠው እያለ እዛ አብረን እናገለግል የነበረ አንድ ሰባኪ እጁን አወጣ እና እስቲ አንድ ጥያቄ አለኝ ይህንን ጥያቄ መልስልኝ አለ ማንኛውም ሰው መድረክ ላይ ጥያቄ መጠየቅ ይችላል ይህንን ነፃ ነው ሁል ጊዜ ጉባኤ ሳደርግ ምንድን ነው አልኩት አንተ በእውነት በኢየሱስ ታምናለህ አለኝ አዎ አምናለሁ የምታምን ከሆነ በማርቆስ ወንጌል ምዕራፍ 16:17 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል አንተ የምታምን ከሆነ እስቲ ምልክት አሳየኝ አለ ጥያቄን በጥያቄ የመመለስ ደግሞ የመጽሐፍ ቅዱስ ባህል ነው የሃይማኖታችንም ባህል ነው ጌታችን ኢየሱስ ክርስቶስ አፍት ፈሪሳውያን ጥያቄ ስጠይቁት ጥያቄን በጥያቄ ጠይቋቸው ነበርና ያንን ጠቅሼለት
ጥያቄን በጥያቄ ልጠይቅህና መልስልሃለሁ አልኩት። ተግባባን። እሺ አለ። አንተ በክርስቶስ ታምናለህ አልኩት። አዎ አምናለሁ አለ። እሺ እነዚህ ምልክቶች በአንተ ይካሄዳሉ አልኩት። አዎ አይተሃል ታውቅ የለም እንዲህ አለ። እሺ በልሳን ትናገራለህ አልኩት። አዎ እናገራለሁ አለ። ምን እንደሚናገር አውቀዋለሁ ልላቸዋለሁ በኋላ እንዴት እንደሚናገሩ እንዴት እንደሚሉት። እሺ በኢየሱስ ስም አጋንንት ታወጣለህ? አዎ አወጣለሁ። እንዴት እንደሚያስጮሁ የሚለፈልፉ አጋንንት እንዴት እንደሆነ ጥበቡ እነግራቸዋለሁ አውቀዋለሁ። እሺ በሽተኛ ትፈውሳለህ? አዎ እፈውሳለሁ። እባብ ባመጣ ትይዛለህ አልኩት። አዎ ይዛለሁ አለ። ቄጥ ላምጣ? የለም እኛ አካባቢ ጫካ ካልሄድኩኝ አላገኝም። እሺ አልኩ። መጨረሻ ላይ አውቄ ያቆየዋል። አሁን ከመካከላችን ምላቅ ሱቅ የመላታይን መርዝ መድኃኒት የቱካን መርዝ ላምጣ አስጠጣለህ አልኩት። እሱ ሊመጣ ሆና በዚህ ጊዜ ምን አለ? ጌታ አምላክን አትፈታትኑ ተብሎ ተጽፏል። እስካሁን የት ነበረ መጽሐፍ ቅዱስ? እናንተ ኦርቶዶክሳውያን ያመኑ ሰዎች ይሄ ምልክት ይከተሏቸዋል፣ እናንተ ይታል የምታደርጉት ታምር ቢሏችሁ፣ ለዚህ ጥያቄ መልሳቸው ክርስቶስ የሰጠው ቃል ነው። ጸሐፍት ፈሪሳውያን ክርስቶስን እንዲህ ብሎ ጠየቁት። በመጽሐፍ ቅዱሳችን ላይ በማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ ቁጥር 40 እንዲህ ይላል። በዚያን ጊዜ ጸሐፎችና ፈሪሳውያን ኢየሱስና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት። አንተ አምላክ መሆንህ፣ አንተ ነቢይ መሆንህ፣ አንተ እውነተኛ ስለመሆንህ ከአንተ ምልክት ማየት እንወዳለን አሉት ጸሐፍት ፈሪሳውያን ክርስቶስን ሊፈትኑት። ክርስቶስን ምን አላቸው? እሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። ክፉና አመንዝራ ትውልድ ምልክት ይፈልጋል። በተአምራት የሚስት እሱ አመፀኛ ነው፣ እሱ አመንዝራ ነው። አመንዝሮችና አመፀኞች በተአምራት ስተዋል። እምነታቸው በድንቅ ተአምራት ተለውጧል። በመጽሐፍ ቅዱሳችን ላይ በተለይ በመጪው ዘመን የአውሬው መንፈስ ይላል 666 የሚለውን ማህተብ ይዞ ሲመጣ፣ ሰይፍና ማህተብ ይዞ የሚመጣው አውሬው የራሱን ነቢያት አስማተኞችን ወደ ክርስቲያኖች ይልካል። እነዚያም አስማተኞች በመተታቸው ከሰማይ እሳት ያወረዱ አስመስለው ሙታን ያስነሱ አስመስለው ያደርጋሉ። እንደዚህ አይነት ተአምራት ያደርጋሉ ተብሎ በመጽሐፍ ቅዱስ ተጽፏል። እና አመጠኝነት ነው። እኛ ኦርቶዶክሳውያን ተአምራት ሊጠይቁን የሚመጡ አሉ፣ ብዙ አሉ። አለን ተአምራት። እኛ ኦርቶዶክሳውያን አባቶቻችን እንድንናገር የፈቀዱልን ተአምራት የሽራ መተርተር የአጋንንት መንጫጫት አይደለም። እርሱ ለተዋህዶ ቤተ ክርስቲያን እሱ አይደለም የምትከተለው፣ እርሱ ይከተላታል እንጂ ተዋህዶ ቤተ ክርስቲያን የአጋንንት መጮህ የሽራ መተርተር አያስደንቃት። የሚያስደንቃት የምትሰብከው ተአምር የማይራብ አምላክ መራቡ፣ የማይደክም አምላክ ለእኛ ሲል መድከሙ፣ የማይሰቀል አምላክ በቀራንዮን መስቀል ላይ መሰቀሉ፣ ስለ እኛ መጠማቱ፣ ባህርና ውቅያኖስን የፈጠረ አምላክ ተጠማሁ አለ። ይሄ እጹብ ድንቅ ነው። የማይሞት አምላክ ሞቶ ተቀበረ። ይሄ ድንቅ ነው። ከዚህ ውጭ ተአምር ከቀራንዮኑ መስቀል ውጭ የምንከተለው ምልክት የለም። አሳዩን ምልክት እስቲ እስቲ ምንድነው የምታሳዩ? ለሃይማኖታችሁ ትክክለኛ የክርስቶስ ተከታይ ለመሆናችሁ ምንድነው ምልክታችሁ ይሏችሁ፣ ይሄው መስቀል ነው። ምንድነው የማ ብረት ነው ቢሏችሁ፣ ለሱ ብረቱ ነው የሚታየው። ለኛ ግን የዛሬ 2000 ዓመት በመስቀል ላይ የተሰቀለው እንባውን ያፈሰሰው ደሙን ያፈሰሰው አማኑኤል ነው። እሱ ነው ታምራችን። የምንከተለው እሱ ነው እንበል። ይህንን አባቶቻችን የተከተሉት እንጂ የአጋንንት መንፈራፈርን አይደለም። አጋንንት ስለተገዙላችሁ፣ አጋንንት ስለጮሁላችሁ በዚህ ደስ አይበላችሁ። በስሙ የኃጢአት ስርየት አግኝታችሁ ስማችሁ በሰማይ ስለተጻፈ በእሱ ደስ ይበላችሁ ነው የሚለው ወንጌል። ወደ ቀደመው ነገራችን እንምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ በተአምራት ታጅቦ የሚመጡትን ሐሰተኞች ነቢያት እንዲህ ይላቸዋል። በመጨረሻው ቀን ልብ በሉልኝ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ እርሱ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን?
በስሙ እኮ ትንቢት ተናግረዋል። ጌታ ሆይ በስሙ አጋንንት አላወጣንም? በስሙ እኮ አጋንንት አስጮኸዋል። ጌታ ሆይ በስሙ ብዙ ተአምራት አድርገን የለምን? ማረን ይሉኛል። የዚያን ጊዜ ግን ከቶ አውቃችሁ እናንተ ሐሰተኞች ከኔ ወግዱ ብዬ እመሰክርባችኋለሁ። ሐሰታቸውን እመሰክርባችኋለሁ፣ እፈርድባችኋለሁ ነው የሚለው። ስለዚህ እነ ቤኒን እነ ቢሊግራም እነ ፓስተርቾ በአንዳንድ እንግሊዝ በአሜሪካን ቻናሎች ወይም አፍሪካ ቻናል ኢትዮጵያ ውስጥ ይታያል። በነዛ የሚታዩ በፊልም ውስጥ የምታዩቸው ሽባ ሲነሳ እንዴ አጋንንት ሲጮ ሲንፈራፈር የምታዩት እውነተኛ ስራ አይደለም። ያ ሁሉ የምትደረገው እነሱ ያደረጉትን እኔ አድርጌዋለሁ፣ አመጣበታለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል በትንቢተ ሕዝቅኤል ምዕራፍ 13 ላይ። ስለዚህ ጌታ እግዚአብሔር እንዲህ ይላል ከንቱን ነገር ስለተናገራችሁ ውሸትንም ራእይ ስላያችሁ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል እግዚአብሔር። በስሙ ሐሰት የተናገሩት ላይ የእግዚአብሔር እጅ በእነሱ ላይ ይዘረጋል፣ በመጨረሻው ዘመን ይፈርድባቸዋል። ከእንደዚህ አይነት ፍርድ እንድናመልጥ ሁላችንም ሃይማኖታችንን እንወቅ። ወዳጆች ሆይ አለ ሐዋርያው ቅዱስ አባታችን ዮሐንስ፣ ወዳጆች ሆይ ስለዚህ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ ግን መርምሩ። ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና። ምእመናን ሆይ ምእመናን ማለት የእግዚአብሔር ወዳጅ ማለት ነው። ምእመን የሚለው ትርጉሙ የእግዚአብሔር ወዳጅ ማለት ነው። ሐዋርያው ቅዱስ ዮሐንስ ወዳጆች ሆይ ምእመናን ሆይ መንፈስን ሁሉ አትመኑ፣ መናፍስት ግን ከእግዚአብሔር ሆነው እንደሆነ መርምሩ። ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 አንተ ይህን ሁሉ እያወቅ ይህን ሁሉ እየተረዳ እንዴት ወደ መናፍቃን ጉባኤ ልትገባ ቻልክ? እስቲ አንተ መጀመሪያ ማን ሄዳለህ? አሁንስ እንዴት ልትመጣ ቻልክ? አሁንስ ምን እየሰራ ነው የሚል ጥያቄ መቼስ በእናንተ ውስጥ ይኖራል ብዬ አስባለሁ። ስለዚህ እንዴት ወደዛ ልገባ እንደቻልኩ ከዚህ ጋር አያይዤ እነግራችኋለሁ። ወደ ፕሮቴስታንት ከመግባቴ በፊት ወደ መናፍቃን ከመግባቴ በፊት ቀድሞ እኔም ቤተሰቦቼም የኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ነን። ወላጆቼ እኔ የተወለድኩት ሐረር ነው። ሐረር ጉርሱም አውራጃ ባቢሌ እና ጉርሱም መካከል ኤጀርሳ ጎሮ የሚባል አለ። እዛ አካባቢ ነው የተወለድኩት እና እኔ እንደተወለድኩ የእናቴንም ጡት አልጠባውም። በሕፃንነቴ ወላጆቼ በስራ ምክንያት አዲስ አበባ ገቡ። እኔ ግን አያቶቼ ጋር ቀረው። አያቶቼ ጋር አደግኩኝ። አያቶቼ ጋር ሳድግ በሕፃንነቴ ስለ ሃይማኖቴ የማውቀው ነገር የለም። አያቴ የቅዱስ ገብርኤልን ዝክር ይዘክራል። በዓመት ይደርሰዋል። እሱ ጋር በዓመት ሲደርሰው ሁለት በሬ ያርዳል። አንድ ለክርስቲያን፣ አንድ ለእስላሞች አርዶ ያበላል። በአካባቢው በብዛት ያለው ሙስሊሞች ስለነበሩ ሐረር አካባቢ ማለት ነው እና በዚህ አካባቢው ሁሉ ያውቁታል። ገብርኤልን የማውቀው ቅዱስ ገብርኤልን አያቴ ይዘክረው የነበረ ዝክር ስለነበር በስም አውቃለሁ። እመቤታችን ቅድስት ድንግል ማርያምን እናቶቻችን ሲወልዱ፣ ጎረቤት ሰው ሲወልድ፣ እናቶች ሲወልዱ እንኳን ማርያም ማረችሽ ስለሚባል እኛም እንሄድና እንኳን ማርያም ማረችሽ ብለን ወደ እረኝነት እንሄዳለን። በዚህ አውቃለሁ። እግዚአብሔርን ሁሉም እንደማዋላችሁ ሲባል እግዚአብሔር ይመስገን። ከዚህ ጀርባ የማውቀው ትምህርት የለም። ከዛ ውጪ ኢየሱስ የሚለውን ስም እግዚአብሔር ምስክሬ ነው ሰምቼው አላውቅም። በዚህ አይነት ስንኖር ቤተ ክርስቲያን የሚሄደው በዓመት ሁለት ቀን። እኔ ከተወለድኩበት ቦታ ቤተ ክርስቲያን የምናገኘው 12 ኪሎ ሜትር በእግር ሄደን ነው። ሶስት ሞት አስክሬን ይዘው የሚሄዱት ለ12 ኪሎ ሜትር ተሸክመው ነው የሚሄዱት እና በዓመት ሁለት ቀን የሚሄደው የጥምቀት ዕለትና የደመራ የመስቀል በዓል ለማክበር ነው የምንሄደው። ከዛ ውጭ አልሄድም። አንድ ቀን ታዲያ ከአያቴ ጋር ስንሄድ አያቴን የጥምቀት በዓል ዕለት ቃል ኪዳኑን ታቦት ተሸክመው ወደ ጥምቀተ ዮርዳኖስ ሲሄዱ አያቴን ጠየቅኩት። አባባ ይሄ ቄሱ የተሸከመው ምንድን ነው አልኩት። አያቴም ይህ ቄሱ የተሸከመው መጽሐፍ ቅዱስ ነው አለኝ። መጽሐፍ ቅዱስ እኔ ማንበብ እችላለሁ ወይስ አልችልም አልኩ።
ምክንያቱም ማታ ማታ ፊደልን ቁጥር ነበር ከረይነስ እንመለስ አይ ዲያቆን ወይም ቄስ ተሆን ነው እንጂ መጽሐፍ ቅዱስ ማንበብ አይቻልም አትችልም ማለት በቃ ከዚህ የተነሳ መጽሐፍ ቅዱስ በአይኔ አይቻላል አያቲ የሚደግምባትን ዳዊት እንኳን ከሩቁ ነው ማየው ከነካውኝ ወይም እንዳጋጣሚ እንኳን አጠገቡ ከደረስኩ መቀሰፍ ነበር ይመስለኝ በጣም ነው የምንፈራው ታቦቱ እንኳን ሲሄድ ታጅቦ ሲኬድ ቢያንስ ወደ 30 እና 40 ሜትር ርቀት ላይ ሆኖ ነው ህዝቡ እንደዚህ ከሩቅ ሆኖ የሚከደው እና በጣም ንፈራ ነበር በነበርኩበት ወቅት በዚህ አይነት ባለማወቅ ህይወት ውስጥ ስኖር አያቶቼ በእድሜ እርጅና ከዚህ ዓለም በሞት ሲለዩኝ ወላጅ እናቴ ወደምትኖርበት አዲስ አበባ ገባሁ አዲስ አበባ ስገባ አዲስ አበባ ለኔ ብርቅ ነበር ምክንያቱም እኛ እኔ የምኖርበት የነበረው ገበሬ ማህበር ሙሉ ለሙሉ ቤቱ ሳር ቤት ነው የገበሬ ማህበሩ ጽፈት ቤት ብቻ ነው ቆርቆሮ ቤት ሌላው በጠቅላላ ሳር ቤት ነው አዲስ አበባ ስገባ ግን በቤት ላይ ቤት ፎቅ ማለት ነው በቤት ላይ ቤት ያለው ቴሌቪዥኑ ሁሉ ነገር አስፋልቱ ለኔ ብርቅ ነበር አዲስ አበባን እያየሁ እያደነኩ ስኖር አዲስ አበባ ትምህርት ቤት ገባሁ አገሩን እየለመድኩ መጣሁ ራሴ ትምህርት ቤት እቤት መመለስ ጀመርኩ ከዛ አያቴ ልጅ ሆኜ አንድ ታሪክ የነገረኝ ትዝ አለኝ ስለ ባቡር ነበር ባቡር አለኝ የገበሬ ማህበሩን አዳራሽ ታውቀዋለህ አለኝ አዎ አዳራሹ ያው እናንተ በመታቆት ባቡሩ አንዱ ፍርጎ ማለት ነው እና አንዱ ባቡር አንድ ይሄንን አዳራሽ ያክላል እና ባቡሩ 10 20 ውን እየጎተተ ይሄዳል የሚሄደው በብረት ላይ ነው ጎማውም ብረት ነው አለኝ ገረመኝ በጣም እሺ አልኩ ግን አለኝ እዛ ጎማው ስር መርፌ ብታስቀምጥ ባቡሩ ይገለበጣል አለኝ ደነቀኝ በጣም እንዴት ይገለብጠዋል ባቡሩን መርፌ እንዴት ሊገለብጠው ይችላል እኔ መርፌ ብረት ጣታት ገለብጠ ይሄንን የሚያል ትልቅ ነገር እንዴት ይገለብጠዋል ብዬ ባይሙሬ ጥያቄ ነበር እና አዲስ አበባ ከገባሁ በኋላ ይሄ መርፌ የሚገለብጠውን ባቡር ማየት አለብኝ ብዬ ጓጉቼ ስለነበር ባቡር ለማየት አንድ ቀን ባቡር ጣቢያ ሄድኩኝ አያቴ መርፌ ባቡሩን ይገለብጠዋል የተባለው ይሄንን የሰማው አጼ ምኒልክ ባቡር ሲያስገቡ ገበሬው ሀዲድ ላይ ከብት እንዳያስር እንጨት እዛ ላይ እንዳያሰጣ ሰዎች እዛ ላይ እንዳይጫወቱ ባቡሩ እንዳይገለበጥ ፍሬም ስለሌለው እንዳይገለበጥ ተብሎ መርፌም ቢሆን እንዳታስቀምጡ ስለተባለ ገጠሩ የአሁን አዲስ አበባ ወደ ሀራ አካባቢ ገጠር ገጠር ላይ ያለው ባቡር የማያውቀው ባቡር መርፌ ይገለብጣል ነው የሚለው ይሄ ነገር ነው እና አያቴም ያሉኝ ከዚህ የተነሳ ነበረ በኋላ ላይ ነው ይሄንን ያወቅኩትኝ እኔ እና ያንን ባቡር ሄጄ ወደ ቂርቆስ ቤተክርስቲያን የሚወስደው ድልድይ ላይ ወጥቼ ከታች ባቡር ይሄዳል ከላይ ወደ ቂርቆስ ሰዎች የሚሻገሩበት ነው ወደ መንደሩ እዛ ላይ ሆኜ ባቡሩን አየሁት ገረመኝ ይሄንን የሚያል ትልቅ ባቡር መርፌ ይገለብጠዋል ብዬ አጠገብ ያለውን ጠየቅኩትኝ ሳቀብኝ እንደማይገለብጠው ተረዳሁኝና ከሱ ሸሸው ከዛ ከሌላ ሰው ጋር ስለ ባቡር ተረድቼ ወረድኩኝ ልክ እንደወረዱ ባቡር ጣቢያ ፊት ለፊት የሞአንበሳ ሐውልት ያለበት መናፈሻ አለ ፊት ለፊት ቸርቸር ጎዳና ነው አዲስ አበባ ውበቷ የዛን ጊዜ የሚታየው እዛ መስመር ላይ ነበር 78 ዓመተ ምህረት ገደማ ማለት ነው እና እዛ ጋር ቁጭ ብዬ ከ33 ሰው የሚያስቀምጥ መቀመጫ አለ ከድንጋይ የተሰራ እዛ ላይ ቁጭ ብዬ ከተማዋን እያየሁ ውበቱን እያደነኩ እያለ ሁለት ሽማግሌዎች ካቦርት ለብሰው ወደ እኔ መጡ እንደምን ልጃችን አሉ ወደ እኔ ሲመጡ መቀመጫ አጥተው መሰለኝና እኔ ብድግ ብዬ መሬት ላይ ልቀመጥ አልያም ወደ ቤቴ ለመሄድ ተነሳሁ ሽማግሌ ሲመጣ ከመቀመጫ መነሳት የሀገራችን ባህል ነውና ተነሳሁ ስነሳ አይገባም አይገባም ቁጭ በላለኝ እሺ አልኩ መሀል አስቀመጡኝ ከሽማግሌዎች ጋር መጫወት በጣም ወዳለሁ ያሳደጉኝ ሽማግሌዎች አያቶቼ ስለነበሩ እዚህ ጋር ቁጭ ብለህ ምን ታያለህ አሉኝ ከተተዋወቁኝ በኋላ አላውቃቸውም አያውቁኝም በቤት ላይ ቤት ያለው መኪና ያለው ሰው ያለው ብዙ ነገር ያለው ተነገርኳቸው አኛዘዙኝ ይህ ሁሉ ማን የፈጠረው አሉ እግዚአብሔር ነው አልኩኝ እስቲ እንዴት አድርጎ ነው የፈጠረው ንገረን አሉ ኧረ እኔ እንዴት አድርጎ እንደፈጠረ አላውቅም አልኳቸው እኔ መጽሐፍ ቅዱስ አንብብ አታውቅም እንዲህ አሉ ኧረ እኔ ቄስ አይደለሁም አልኳቸው ምክንያቱም መጽሐፍ ቅዱስ የሚያነበው ቄስ ነው ተብያለሁ አሁን ከኪሳቸው መጽሐፍ ቅዱስ አወጡና ይኸውልህ መጽሐፍ ቅዱስ ይኸውና አሉ ደነገጥኩ እንዴ ቄሶች ናችሁ እናንተ አልኳቸው ፈራው በጣም ደነገጥኩኝ አይደለንም አሉኝና ሽማግሌዎች ናቸው ይዋሻሉ ብዬም አልጠበቅኩም ምክንያቱም ሽማግሌ በአገራችን ትልቅ ቦታ አለው መጽሐፍ ቅዱስን ገልጠው አሳዩኝ መጽሐፍ ቅዱስ ለመጀመሪያ ጊዜ አሳዩኝ ገለጡና መክብብ ምዕራፍ 12 ትዝ ይለኛል ከቁጥር 1 ጀምሮ ያለውን ቃል አነበቡልኝ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ደስ አይሉም የምትላቸው ዓመታት ሳይመጡ የሚል ቃል አለ
ስለ መጨረሻው ዘመን ነው የሚናገረው እና አንተ ልጅ ነህ የጭንቀት ቀን የመከራ ቀን ሳይመጣ ጌታ ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብህ። ኢየሱስ የሚባለው ማን ነው? ከዚህ ጀምሮ ስሙ ሲሰራ ሲሰማ አይምሮዬ ላይ ጥያቄ ነበር። ጌታ ኢየሱስን እንደ ግል አዳኝ አድርገህ መቀበል አለብህ አለበለዚያ ይኸውልህ እቺ የምታያት ከተማ ትጠፋለች አሉ። ደነገጥኩኝ። የት ነው የመጣሁት? የፈራው የኖህን ታሪክ ጠቀሱልኝ። ውሃ በጣም ነው የምፈራው፣ ምክንያቱም ገጠር ውሃ ክረምት ሲጠፋ በጋ ሲሆን ወንዞች ስለሚደርቁ ኩሬ ይቆፈራል፣ ከብቶች ከዛ ውሃ ይጠጣሉ። ክረምት ሲመጣ ሳር ይሆናል፣ ይሞላል። ከገጠር መንገድ የማያውቁ ይሞቱና ውሃው ሲደርቅ ሬሳቸው ይገኛል። ስለዚህ ውሃ ቦታ እንዳትሄዱ ስለምንባል በአይምሯችን ላይ ስለ ውሃ መጥፎ ነገር አይምሮዬ ተቀሷል። እና በዚያ ሰዓት ላይ የኖህ ዘመን ታሪክ የጥፋት ውሃ ገለጹና አንብበው ታሪኩን ተረኩልኝና ይቺ ከተማ የምታየው ፎቁ ተራራው ሁሉ ይሰምጣል፣ ይጠፋሉ። ጌታ ኢየሱስ ነገር አንተ ከተቀበልክ ትድናለህ አሉ። አሁን በጣም መጨነቅ ጀመርኩኝ። ጭንቀት ከዛ በፊት አያውቅኝም። የልጅነት የሰላም ከራሴ ሲለየኝ ይታወቀኝ ነበር። ከዛ በኋላ ደግሞ የሎጥ ሶዶምና ጎሞራ ከሰማይ እሳት ወርዶ ከተማይቱን እንዳጠፋት ያንንም ታሪክ ተረኩልኝ። ውስጤን አዛሏት፣ ነፍሴ ዛለች፣ በጣም ተጨነኩኝ። እንዲህ እያሉ የሚያስፈራራ ከመጽሐፍ ቅዱስ ኃይለ ቃል በመጥቀስ ዮሐንስ ራእይ ላይ እያነበቡ ካስፈራሩኝ በኋላ መጨረሻ ላይ እሺ ብትሉ ለእኔ ብትታዘዙ የምድር በረከት ትበላላችሁ፣ እንዲህ ብትሉ ብታምፁ ግን ሰይፍ ይበላችኋል፣ ይኸው እግዚአብሔር ቃል ተናግሯል ብለው ከኢሳይያስ ላይ መጽሐፉ እናነበቡልኝ። አረ እሺ እቀበላለሁ ይታለ አልኩ። ኢየሱስ የተባለውን አላውቅም እኔ። አሁን አዲስ አበባ ውስጥ ጌታ ኢየሱስን እንደ ግል አዳኝ አድርገህ ተቀበል የኔ ወንድም ብለው ሲመጡባቸው አሁን መንገድ ላይ የት ነው የምቀበለው? አቶ ይስራ ነው ወይስ ኤርፖርት ነው ምናምን ይሏቸዋል። እንዲህ ብሎ አሽፎባቸው ይሄዳሉ። እኔ የዛን ጊዜ ምንም አላውቅም። አሁን ነቅቷል ዙ እና ይህንን አድርገው ከሰበኩኝ በኋላ ለመቀበል ፈቃደኝነቴን ሲያረጋግጡ ሲያውቁ፣ እሺ እንግዳውስ ይኸውልህ ከዚህ ከጥፋት የሚድኑ ጥቂት ሰዎች በአንድ ቤት ውስጥ ቤት ተከራይተን እየጸለይን ነው፣ ከነዛ ወንድሞች ጋር እናስተዋውቃለን፣ ነገ ቀጠሮ እንያዛሉ እና ቀጠሮ ያዙ። ቀጠሮ ይዘን ከመለያየታችን በፊት አንድ ማስጠንቀቂያ ነገሩ፣ ከእኛ ጋር መነጋገርን ከእኛ ጋር መወያየትን ለማንም ሰው እንዳትናገር፣ ማንም እንዳይሰማ ብለው አስጠነቀቁኝ። ሄድኩኝ። ፈላጭ ቆራጮቼ ከዛ ጀምሮ እነሱ ናቸው። በውስጤ ፍርሃት መንፈስ ተያዘኝ። ገባሁ ቤት፣ እራትም አልበላሁ ተኛሁ። ሌሊቱን እንዲሁ ስቃዥ አደርኩ። ከተማይቱ በውሃ የተጥለቀለቀች እየመሰለኝ እንዲሁ ስቃዥ ስባንን አደርኩ። ጠዋት የማይነጋ የለም ነጋ። ሲነጋ አዲስ አበባ ፍሎ አካባቢ ነበር የተከታተር ነው። ስሮጥ ሄድኩኝ። አገኙኝ። እንኳን ደህና መጣ መጣ ወንድማችን አሉ። አንድ ቪላ ቤት ውስጥ ይዘውኝ ገቡ። ከዛ በኋላ እንደገባው ሻይ ጋበዙኝ። ሻይ ጠጣው በባዶ ሆዴ። ትናንት ምሳ የበላው ነኝ። ከዛ ያን ሻይ ከጠጣው በኋላ ጥያቄ አለ ያልገባ የምትጠይቀን አሉ። አይ እኔ የምጠይቀውም የማውቀውም ነገር የለም አልኳቸው። ምን የምጠይቀው የለም? አዎ ና እንግዳውስ አሉና አንድ ጓዳ ውስጥ ይዘውኝ ገቡ። ሲገቡ ጥቂት ሰዎች እንዲህ ክብ ሰርተው ወንበር ላይ ተቀምጠው አንድ ሰው ቁጭ ብሎ ያስተምራቸዋል። ልክ ስንገባ ብድግ አለ ሁሉ። እንደምን አላችሁ ካሉ በኋላ ሽማግሌው ይዘውኝ የገቡት ይሄ ወንድማችን አዲስ ነፍስ ነው ተተዋወቁ ተባለ። አዲስ ነፍስ ተብዬ ተተዋወቁ። ከዛ በኋላ አዲስ አባል አደረጉኝ። የክትትል ትምህርት እዛ መከታተል ጀመሩ። ለስድስት ወር ያህል ተከታተልኩ። ለስድስት ወር ያህል ስከታተል ኦርቶዶክስ ተዋህዶ ቤተክርስቲያን ተብሎ ስሙ አልተጠራ፣ ግን የቀደመው እምነት እየተባለ የቀደመው እምነት ኦርቶዶክስ ተዋህዶ ቤተክርስቲያን ግንብ እንደምታመልክ ኦርቶዶክስ ተዋህዶ ቤተክርስቲያን የተቀረጸ ነገር ምስል እንደሚያመልኩ አድርገው በአይምሮ ውስጥ ቀረጹ። ይህንን ነገር ይዤ እኔም ደግሞ ስመለከት ኦርቶዶክሶች ህንፃ ቤተክርስቲያን ሲሳለሙ፣ ከካህናት እጅ መስቀል ሲሳለሙ አያለሁ። እኔ ደግሞ ያንን ሲያደርጉ ግንቡን የሚያመልኩ የተቀረጸውን መስቀል የሚያመልኩ ይመስለኝ ነበር። አላውቅም ስለ ሃይማኖት አለማወቄ ነው የጎዳኝ። ከዛ በኋላ በዚህ አይነት ውስጥ እያለሁ ክትትል ትምህርት ስማር ለስድስት ወር ያህል ስከታተል ቤተሰቦች አያውቁ። ከስድስት ወር በኋላ የማይታወቅ ነገር የለም ታወቀ። ከመናፍቃን ጉባኤ ስወጣ የሰፈር ልጆች ያዩኛል። ልክ ስወጣ ሰፈር ስመጣ ጴንጤው አሉኝ ከሮቁ። ጴንጤ ማለት ምን ማለት እንደሆነ አላውቅም። ምክንያቱም ሰፈር በፊት የተወለድኩበት አካባቢ እረኝነት እያለሁ በቅጥር ስም እየጠሩ ያብሽቁኝ ነበር። እፎ የተገላገልኩ አሁን በኋላ በስሜ ነው የምጠራው ብዬ አዲስ አበባ ገብቻለሁ። እዚህ ከገባ በኋላ እንደገና ደግሞ ጴንጤ ብለው አዲስ ስም የሚያወጡልኝ የምነካቸው ምን ሆንኩኝ ብዬ በጣም ተበሳቸው። ጴንጤ የሚለው የእኔ ስም ብቻ ነው የመሰለኝ። ስመጣ ኳስ ብቻ ሲሄድ ጴንጤ ይሉኛል። እኔ አዎ
ሰው እንዳትማታ ቀኝ ጉንጭ እንዲመጣ ግራንስ እንዲው የተባለው የተሰበኩትኝና ውስጤ ያረረ የተናደርኩኝ ዝም አልኩኝ። ከተፈጠመት የማማርበት ቀን ደረሰ ይርኩኝ። ያው ያማረር አካባቢው ባህሉ ግልጽነት መናገር ድፍረት ነገር አለና ያ ባህሪ ስለነበረኝ ከልጅነቴ ከዛ የሚያስተምሩኝ ትምህርት ውስጥ ጥያቄ ጠየቁ። ክትትል አስተማሪ ጥያቄ አላችሁ? ምድረው ጥያቄ አለ። አሁን የምን እንደሆነ አላውቅም። ሰፈር ውስጥ ጴንጤው ይሉኛል። ስለዚህ ጴንጤ እያሉ አስቸግሮኛል። ትንንሽ ልጆች ናቸው እና ለአንድ ቀን ለአንድ ቀን ብቻ እንድደባደብ ይፈቀድልኛል። ለምን የሚሰድቡኝን እኔ ምንም አላውቅም። የሚሰድቡኝን እኔ ራሴን ለማስከበር ነው። ለአንድ ቀን እንድደባደብ ፍቀዱልኛል። አረ እንደሱ አይደለም አሉ። ሳቁና እስ አልኩኝ። ይህ በጭራሽ መሆን የለም። ለጌታ ስትል መሳደብ፣ ለጌታ ስትል መነታት አለብህ ብለው እንደገና ሰበኩ። እኔ አሁንም እልህ ከልጆቹ ጋር ስለነበረ ልጅነቱም ስላለ እሺ ምን ብዬ ልመልስላቸው አልኩ። አስተማሪ ነደድ አደረገውና ጴንጤ ሲሉ እጅን እንዲህ አድርግና ኢየሱስ ጌታ ነው በላቸው አለ። እሺ አልኩና በቃ መልስ አገኘው ማለት ነው። መጣሁ። ልክ ሰፈር ስመጣ ጴንጤው ይለኛል ኢየሱስ ጌታ ነው አልኩ። አሁን ጴንጤ መሆኔ የበለጠ እየታወቀ መጣ። እኔ አላውቅም ጴንጤ መሆኔ። አሁን ጴንጤው ይለኛል ኢየሱስ ጌታ ነው እለዋለሁ። አሁን እንዲህ እያልኩ ስል ለእህቴ ነገሯል። ቤተሰብ እንዳይሰማ ተብሏል። እህቴ ትሰማና ወንድምሽ ጴንጤ ሆኗል። ኧረ እሱ ምን ያውቃል ነው ጴንጤ የሚሆነው? አሁን አይደል እንደ ገና ከገጠር የመጣው። እስቲ ጴንጤ ነው የሚልሽን ትሰሚያለሽ አሏት። አሁን መጣችና ቤት ሳሚ ናስቲ አለችኝ። አቤት ጴንጤው አለችኝ። ኢየሱስ ጌታ ነው አልኳት። ሳቀችና ገባች። ሄደችና ለእናቴ ነገረች። እኔ ወደ ሰርቪስ ክፍል ገባሁ። የራሴ መኝታ ቤት ነበረችኝ። እዛ ውስጥ እያለሁ ተጠራሁ። እናቴ ጠራችኝ። እህቴ ነግራታለች። እናቴም ጠራችኝና የት ነው አልኮ ዛሬ አለችኝ። ወንድሞቼ ይቀጥላል እንግዲህ ተከታተሉት። በጣም ቆንጆ የሆነ ትምህርት ነው። እግዚአብሔር ያክብርልኝ። ላይ ታወቀና ሃሌሉያ ብሎ በኃይል ጮሆ ሲነሳ ጉባኤ ጸጣል። ኦ ሃሌሉያ ጌታ ኢየሱስ አንድ ታላቅ ራእይ እያየሁ ነው። በአሁኑ ሰዓት እያሳየኝ ነው አለ። አሜሪካን አገር እያለሁ ያየኋት ለዚህ ብላቴና የተዘጋጀለት የወርቅ ሬክታንግል ሳጥን በፊቱ ተቀምጣ አያለሁ አለ። የወርቅ ሬክታንግል ሳጥን ለወንድማችን የመጣ የጸጋ ስጦታ ነው አለ። የወርቅ ሳጥን በውስጡ ምን ይኖር? ከወርቅ በላይ ምን አለ? የወርቅ ሳጥን አለ፣ ለላይ ቁልፍ አለባት። ጌታ ሆይ በዚህ ወርቅ ሳጥን ውስጥ ያለው ለወንድማችን የመጣ የከበረ ስጦታ ማወቅ እንፈልጋለን። እንጸልያለን። ጌታ ሆይ ይሄ ሳጥን ይከፈትሮ መጸለይ ጀመረ። እንጸልይ። አንድ እጅ የበረች መጣች። ያቺ እጅ ሳጥኑን ከፈተችው። ጓ አለ፣ እያጓጓ ነው። ከሳጥን ውስጥ 9 የወርቅ የአንገት ሀብል አለ። አንገቱ ላይ አጠለቀለት። ሃሌሉያ አለ። በዚህ ጊዜ እኔ ደክሞኛል፣ እየተንቀጠቀጥኩ ነበር። አሁን የወርቅ ሀብል 9 የወርቅ ሀብል የአንገት በጣም የሚያምር ደስ የሚል ሀብል አንገቱ ላይ ጠለቀ ብሎ ህዝቡ እልልታውን ሲያጮህ፣ እኔ ደግሞ ድካሙ ለቀቀኝ ለትንሽ ደቂቃ። የወርቅ ሀብል ተሰጥቶኛል አልኩና ቀስ ብዬ አይኔም ገለጥ አረኩና ስመለከት እንኳን የወርቅ ሀብል የሸረሪ ድር የለም፣ ባዶ ነው። አሁን ወዲያው አይኔን ጨፈንኩ። እሱ ምን አለ? ወዲያው ይሄን ስላየ ወንድማችን አንገት ላይ የጠለቀው 9 የወርቅ ሀብል 9 የጸጋ ስጦታ ናቸው ብሎ ተረጎመ እና በ9 የጸጋ ስጦታ ተሽሟል። ሃሌሉያ! የምስጋና ጸሎትን ጸልያል። እኔ እዛው ሆኜ እንደገና ምስጋና ተያያዘ። አሁንም እንደገና ወንድማችን በመንፈስ ተሽሟል፣ በመንፈስ ቅዱስ ተሞልቷል። አሁን ደግሞ በልሳን እንዲናገር ስለ ልሳን እንጸልይለታል። አሁን ደግሞ ስለ ልሳን ጸሎት ተጀመረ። ሲጸልይ ምን ይሰማሃል አለ። እረ ጋሼ ምንም አይሰማኝም አልኩ። በጣም ሰዓት ሄዷል፣ በጣም ደክሞኛል፣ ከአቅሜ በላይ ሆኗል፣ መውደቅ ነው የቀረኝ። አሁንም ይኸውልህ ወንድሜ አለ፣ በመንፈስ ተሞልተሃል፣ ጌታ በጸጋው ሾመሃል፣ በልሳኑ የልሳኑ ስጦታ ተሰጥቶሃል፣ ግን አልተናገርከውም። ተናገረው፣ መንፈስ ቅዱስን አትፈረው አለ። እሺ ተናገር። ልናገር ግራ ገባኝ። በለው ልቀቅ ይለኛል። እኔ ምንም የምለቀው ነገር የለም፣ አትሰረው ይለኛል። ያሰርኩት ነገር አልገባኝም። በል ይለኛል። ምንም ግራ ገባው። እሱ ይውላ አለ። አንድ ጻን ልጅ ሲወለድ መጀመሪያ ምላሱ ይኮላተፋል። በዝግመተ ለውጥ እየተጣራ ይሄድና ከዛ በኋላ ልሱ ቋንቋ መናገር ይጀምራል። አንተም በጌታ ፊት ህፃን ብላቴና ነህ፣ ምላስን ሊኮላተፍ ስለሚችል አለማምደው፣ አትሰረው፣ ልቀቀው አለ። እሺ አለ።
በለዋለኝ ይህ ምን ልበል ግራ ገባኝ አሁን በላለኝ የለም ይሁል እንግዲህ አውሳለኝ ቶሎ ቶሎ እያልክ ሃሌሉያ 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 በል ቶሎ ቶሎ እያልክ ሃሌሉያ ሃሌሉያ ስትል አንደበት ላይ ልሳኑን ያለማምድሃል መንፈሱ አለኝ እሺ በላለኝ ሃሌሉያ ሃሌሉያ ማለት ጀመርኩ ደክሞኛል በጣም ቶሎ ቶሎ በላለኝ እሺ ሃሌሉያ ሃሌሉያ በል ቶሎ ቶሎ ሃሌሉያ ሃሌሉያ ስል አዎ ቀጥልበት አለኝ እች ነች አልኩና እኔም ጫፍ ሳገኝ ሃሌሉያ የሚለውን ሌላ ፊደል ጨምሬ ቀጠልኩበት ከዛ በኋላ ሃሌሉያ በመንፈስ ተሞላ ወንድማችን ተባለና እልልታውን አቀለጡት አሁን የዛን ጊዜ በመንፈስ ተሾመ ተብሎ እሱ ወደ አሜሪካን ተመልሶ መጣ እኔ እዛ አገልግሎቴን እዚያ ማተራመስ ጀመርኩ ያኔ እናገረው የነበረው ቋንቋ አሁንም እናገረዋል ልምምድ ነው እንዴት አድርገው እንደሚያታልሉ እንዴት አድርገው እንደሚያፋስቷቸው ልሳን በሚለው ርዕስ ልሳን በሚለው ርዕስ ላይ እንማራለን ንጽጽራዊ ትምህርት ማለት ነው በሚገባን መልኩ አሁን እዚህ ላይ ግን ምስክርነቱን ተመልከቱት እኔ እንዳውም ፍቃደኛ የሚሆን ሰው ካገኘው እዚህ ጉባኤ ውስጥ ያንን ልሳን አለማምደዋለሁ መንፈሱ ይሞላል ማለት አይደለም ልምምድ ነው ለምሳሌ ምን ይባላል መሰላችሁ እኔ እንደለመርኩት ልምጣ ቶሎ ቶሎ እያልክ ሃሌሉያ በል ሃሌሉያ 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 ቀጥልበት ሌሊሌ ለማናናናናና ካላላማታናና ማሳተ እሱ ልሳን በቃ እዛ ትቀጥላለ ይሄን ቢደል ግን ደግማ አትለው ዝም ብለ የሚመጣልን ፊደል ዜማ ሰጥተ መናገር ነው በቃ ቋንቋው ላይ አሁን ለምሳሌ እናገር የነበረው ቋንቋ አሁን እንደዚህ ነበር ኦራ ለማሳንታ ለባዲና ማንካና ለማሻንገላ ለባዲ ሞስትራዲ ኢካና ለማዱ ማይትራ ለባዲን ሞሻናና ለማሳንታ ዲቢ ካና ለማዱ ሃሌሉያ እቺ ማጣፈጫ ነች ይሄ አሁን የተናገርከው ድገምና በልልኝ ብትሉት በተአምር አለው ግን እላለው እሱን የሚመስል እንጂ እሱን አይደለም ሪካና ለማና ማሳንታ ለባዲ ሞሻንገላ ለባዲያን ሪታና ለማሱ ትሪዲ ፖፓና ለማዲያን አሁን መናፍቃን ጎረቤቶቻችሁ ወይ በመናፍቃን ጉባኤ እያለው ዓለም አቀፍ የጸሎት ጓድ አባል ነበርኩኝ ኢንዶኔዥያ ያለው ጸሎት ቤት ማለት ነው በዛ ዓለም አቀፍ የጸሎት ጓድ ሁሉ ጊዜ ለሊት ከ10 ሰዓት ለ11 ሰዓት ሩብ ጉዳይ ድረስ 45 ደቂቃ አንድ ጸልይ መንፈሱ ላይ ያለው መንፈስ ያዘኝ ነበር ሁሉ ቀን እንሳና በዛ ሰዓት ጸልያለሁ እና አንድ ቀን ስለ ዋልድባ ገዳም ወሬ ሰማሁ ስለ ዋልድባ የሰማሁት ፕሮቴስታንት ያለው ነው እና ዋልድባ ገዳም በኢትዮጵያ ያሉ ገዳማት ማለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጉልበት ናቸው ኃይል ናቸው በእነሱ ጸሎት ነው ጠላት ዲያብሎስ ድል ተደርጎ በእምነታችን እስካሁን እንድንቆይ ያደረገን እንጂ በእኛ ጸሎት ወይም በእኛ ጥረት አይደለም እውነቴን ነው እኔም የዳንኩት በእነሱ ጸሎት ነው እና አንድ ቀን በመለከት መጽሔት ላይ ነው ትዝ ይለኛል በ86 ዓመተ ምህረት 85 አካባቢ ላይ አንዲት ሴት ከእንግሊዝ ሀገር ይሁን ከአሜሪካን ሀገር ረዳት ፕሮፌሰር ነች እና ስራዋን ትታ የዓለምን እውቀት ሁሉ ከንቱ መሆኑን ተረታ ትታ ሰርተፍኬቷን ሁሉ ቀዳ ገዳም ገባች ዋልድባ ተባለ ያንን የሰማሁት ያኔ ነው ግን አሁን ዶክተር ውስጥ ከተመለስኩ በኋላ ይገርማችኋል ያችን እህት አግኝቻታለሁ ዋልድባ ገዳም ውስጥ ነው ያሉት ዋልድባ ገዳም ዶክተሮች ፕሮፌሰሮች ፓይለቶች በብዛት አሉ ምሁራን ገዳም ይባላል በመንግስት እንኳን ሲነገር ማለት ነው እና እኔ ይህን ስሰማ ምን አልኩኝ ምሁራኑ ሁሉ ወደ ገዳም እየሄደ ነው እኛ ቤተክርስቲያን ዛ ቸርች ውስጥ መናፍቃን ጉባኤ ማለት ነው ያው እኛ ቤተክርስቲያን ነው የምንለው የነበረው በጊዜ ግን ቤተ መናፍቃን ነው ቤተክርስቲያን አይደለም እና እዛ በነበርኩበት ጊዜ አረ ምሁሩ ሁሉ ወደ ገዳም ገባ አረ እንዴት ይሻላል እያለ ወሬው ተወራ በዛ ሰሞን መጽሔት የወጣ ጊዜ ይህን ሰማሁና በጣም ተደነኩኝ ጌታ አልኩኝ ምክንያቱም እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ጣዖት እንደምታመልክ አድርጌ ነበር የማስበው እንዴት እውነትን ማወቅ ሲገባቸው እንዴት ገዳም ይገባሉ አልኩና የዛን ዕለት ሌሊት ተንበርክኬ ጸሎት ጀመርኩ ውጊያ በገዳም ካሉት መነኮሳት ጋር ልዋጋ ራሴ ተነሳሳሁ ቅንነት ነው እንግዲህ እኔ ምክንያቱም እውነት ያገኘው ስለመሰለኝ እንዲመጡና የእኛ እንዲሆኑ ነው ተንበርክኬ ጌታ ሆይ አልኩ እነሆ የኃይል መንፈስህን ወደዛ ገዳም እልካለሁ ብዬ መንፈስ ለመላክ ስጸልይ ወዲያው ደከምኩና እንቅልፍ ይዞኝ ሄደ ከዛ ትንሽ ደቂቃ ከተኛ በኋላ ብንነሰል እኔ ላይ ያለው መንፈስ ሁለተኛ በዚህ ርዕስ ላይ እንዳጸልይ ማን ጸልይ ብሎ ይሄን ርዕስ ሰጠህ አለኝ አልገባኝም ምስጢሩ ተውኩኝና ሌላ ጸሎት ቀጠልኩ አሁን ከተመለስኩ በኋላ ነው የገባኝ በእኔ ውስጥ ያለው መንፈስ በገዳም ያለውን መንፈስ መቋቋም አልቻለም በዛ ጊዜ እዛ ውስጥ ያለው የሚበልጥ ኃይል ነበርና
ይሄ ትልቅ ነገር ነው ወገኖቼ ይሄንን መረዳት ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ልጆች ሆይ ይላል በዓለም ካለው ይልቅ በእናንተ ውስጥ ያለው ታላቅ ነው ይላል በመናፍቃን ውስጥ ካለው እርኩስ መንፈስ ይልቅ በመናፍቃን ውስጥ ከሚፈራው መንፈስ ይልቅ እናንተ ኢትዮጵያውያን የተዋህዶ ልጆች በእናንተ ውስጥ ያለው መንፈስ ታላቅ መንፈስ ነው እናክብረው በቅድስና እንያዘው ንስሐ እንግባ ያለ ምንም ጥርጥር እንተማመንበት በውስጣችን ባለው መንፈስ እንተማመን ጉልበት ሆኖ ጠላትን ከግራችን በታች ጥሎ እናያለን በዚህ ጸሎት ውስጥ እያለው ይሄንን የጸሎት ጓድ አባል እንደሆነ ደብዳቤ የመጣልኝ ከኢንዶኔዥያ ነው ወረቀት ተጽፎልኝ የመጣው በዛ አገልግሎት ላይ ኢንተርናሽናል ዓለም አቀፍ የጸሎት ጓድ አባል ሆኜ ማገልገል ጀመርኩኝ ልክ ያ እኔ ላይ እጁን ጭኖ የጸለየው ዳንኤል ማለት ነው እጁን ጭኖ በእኔ ላይ ጸልዮ ወደ አሜሪካን እሱ ከተመለሰ በኋላ እኔ እዛው አገልግሎት ጀመርኩኝ አገልግሎት ሲጀምር አንድ ቀን አዳር ፕሮግራም አለን ሁሉ ጊዜ ሮብሮብ ስናድር ባለፈው እንደነገርኳችሁ አዳራሹን በእበት ለቀልቃለሁ እግዚአብሔርን የማገለግል እየመሰለኝ እበት ማለት የከብቶች ዳሪ ነው እጥቡን ወይም ደግሞ ባፈር ልክ እንደገጠሩ ማለት ነው ለምንድን ነው ያን ማረገው ዳንስ ፕሮግራም አለን እንጨፍራለን እና ስንጨፍር በዚያን ጊዜ አዋራ ይነሳል ያንንም እንዳይሆን ነው ለይ አገልግሎት የሰጠው መስሎኝ እንዴ ዳንስ ይፈቀራል እንዴ ብላችሁ ብትጠይቋችሁ አሁን ምን ችግር አለ እኔ ድሮ ከጮኛዬ ጋር ደንስ ነበር አሁን ግን ጮኛዬ ኢየሱስ ካጠገቤ ቆሟል ከፊቴ እኮ አለሱ አንቺ አይታይሽም እንጂ ከሱ ጋር ነው መደንሰው ነው ብለው ይሄንን በጋድ በፊልሙ አንድ ቀን አሳያችኋለሁ ኔክስት የሚቀጥለው 15 ቀን እናየዋለን እንዴት እንደሚያደርግ መንፈሱ ማለት ነው በዚህ አይነት እዛ አገልግሎት እየሰጠ በዛ አገልግሎት ላይ የጸሎት ርዕስ ነበርን የምንጸልይበት እና አንዱ ርዕሳችን ምን ነበር በሰብሰቢ አዳራሽ የለንም መቼስ አዳራሽ ነው የምንመኘው አዳራሽ ስጠን ብለን እንጸልያለን ለብዙ ጊዜ ተጸልዮበታል ስጸልይ እኔ ላይ መንፈሱ ወረደና አንዘበዘፈኝ እንዴት እንደሚያንዘበዘፈኝ ፊልሙ ላይ ታዩታላችሁ ለፊት አንዘበዘፈኝና ህዝቤ ሆይ ይልሃል የሰራዊት ጌታ እግዚአብሔር የምሰበሰብበት አዳራሽ ስጠኝ እንዳልክ ሰጥቻለሁ በዚህ ደስ ይበልህ አመስግነኝ ህዝቤ ይልሃል የሰራዊት ጌታ እግዚአብሔር የሚል መልእክት በእኔ ውስጥ ወጣ ተነገረ እልል ተባለ ተጨበጨበ ይገርማቸዋል በሳምንቱ አዳራሽ ተሰጠ አባይ ቆብ የሚባል ጉርሱም የምታቆስ የቀድሞ የካቶሊክ ማምለኪያ የነበረ በደርግ ተወርሶ የግብርና ማላታዊ መጋዘን ሆኖ እንደገና መጋዘኑን አስለቅቆ ለፕሮቴስታንት ተሰጠ ለኛ ማለት ነው ሙሉ ወንጌል ለተባል ነው ግን አይደለም ሙሉ ወንጀል ነው የሚሰራው ወንጌል አይደለም የሚሰበከው በዚህ አይነት ያንን አገልግሎት ሰቦንድማችን ዳቆባማ ቦንድማችን ሳሙኤል በብላቴናው ሳሙኤል ጌታ ተናግሮ አዳራሽ ተሰጠን ተባለ በዚህ ላይ ያለው ኮንፈረንስ አዳራሽ ውስጥ አዘጋጀ ህዝብ መጣ የኛን ለማየት መዘምራን ምናምን ጋብዘናል ኦርጋን ፒያኖ አምጥተናል አሁን ገብቷል በዛ ላይ ያለን ስንጸልይ እንደገና አዳራሽ ኮንፈረንስ አድርገን አዳራሽ ሲመረቅ እኔ ላይ መንፈሱ ትንቢት ተናገረ ወረደና አንዘበዘፈኝ እንደቀድመው ሲናገር ህዝቤ ሆይ ይልሃል የሰራዊት ጌታ እግዚአብሔር ይሄን አዳራሽ እንደሰጠው በሙርኮ ሞላላለሁ በዚህ ደስ ይበልህ አመስግነኝ ህዝቤ የሚል መልእክት መጣ ጌታ ሙርኮ በሙርኮ አረጋቸዋለሁ አበዛቸዋለሁ ብሏል ጌታ ይመስገን አሉ አመሰገኑ ወሬው በዛው ቀጠለ በዛው ሰሞን ላይ አንድ ቀን ለሊት ስጸልይ መንፈሱ ወደኔ መጣ መንፈሱ የምላችሁ እርኩስ መንፈስ ነው የዲያብሎስ የአውሬው መንፈስ ነው ሲመጣ ወደኔ ይታየኝ ነበር ዘርፋፋ ቀሚስ ለብሶ ነጭ ቀሚስ ጺሙን አስረዝሞ ወደኔ ይመጣል ማን ስለው ኢየሱስ ነኝ ይለኛል ጌታ ሆይ ለና ወድቄ ሰግዳለሁ እንዲህ ያደረገ ነበር ለ8 አመት በዛ ውስጥ ይጫወትብኝ ነበረው እና በዚህ አይነት እያለው ለሊት እየጸለይኩ እያለው ተነመጣ ያ መንፈስ ልጅ ሆይ ተነሳ አለኝ እሺ ጌታ ሆይ ወዴት ልሂድ አልኩት ወደ ኦርቶዶክስ ቤተክርስቲያን ልሂድ አለኝ እሺ አልኩና አንድ ሎሌ ይዤ ሄድኩኝ ሲሄድ ራጉኤል ቤተክርስቲያን ነው ጉርሱም ቤተክርስቲያኑ አጠገብ ትልቅ ሜዳ አለ ጥምቀተ ባህር የሚወጡበት ነው እዛ ጋር ቆሜ ሰው ላኩኝ የሰንበት ትምህርት ቤቷ ሊቀመንበር እንድትመጣ የሰንበት ትምህርት ቤቷ ሊቀመንበር ሃይማኖት ትባላለች እቺ ሰንበት ትምህርት ቤት ሊቀመንበር ተደርጋ የተመረጠችው ልጅ ሰንበት ትምህርት ቤት አዳራሽ ያሰራች ሰበካ ጉባኤ ያቋቋመች
ህንጻ ቤተ ክርስቲያኑ ያሳደሰች ለቤተ ክርስቲያኑ ገቢ ስጋ ቤት ሁሉ ከፍታለች ከተማ ውስጥ ሙሉ ለሙሉ ገቢው ለቤተ ክርስቲያኑ እና በጣም ታታሪ ናት በዛ ላይ ቆራቢ ናት የሰንበት ትምህርት ቤቱ ሊቀመንበር ተደርጋለች እሷን አስጠራዋትና እንተዋወቅ አልኳት ሳሙኤል እባላለሁ ከሙሉ ወንጌል አልኳት አየችኝና ሃይማኖት እባላለሁ ለምን ፈለከኝ አለችኝ አይ እህቴ ዛሬ የፈለኩሽ እኛ ጋር አዳር ፕሮግራም አለ እና ምን አለ እኛ ጋር አዳር ፕሮግራም ጸሎት ብናደርግ አልኳት የሚያምን ከማያምን ጋር ምን ህብረት አለው ጨለማ ከብርሃን ጋር ህብረት የለው ተከራከረችኝ በዚህን ጊዜ የምረጨው በውስጤ የሚወጣ መንፈስ አለ እርኩስ መንፈስ ሐዋርያው ቅዱስ ጳውሎስ ለገላትያን እውነት እንዳታስተውሉ የሚነገራችሁን እውነት እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል አዚም መንፈስ አለ በዚያን ጊዜ እኔ መንፈስ ረጫለሁ አፌ እንቀሳቀሳል ትዝ ይላችሁ እንደሆነ ምናልባት ሁለት ሆኖ መጥቶ ሲሰብካችሁ አንዱ ድምፁ አይሰማ ከንፈሩ ሲነቃነቅ ታዩታላችሁ ልብ ብላችሁ ካስተዋላችሁ ያ ወደ እናንተ አዚም ጸሎት እያደረገ ነው መንፈስ እየጠራ ነው እኛ በውስጤ እየጸለያለሁ ሪካና ማስትሪት ኢነላ ባሳንትሪት ያን ኢካናና ማሻንድላ ባዲት የኃይል መንፈስ ግዛት እያልኩ እጸለያለሁ እሷ አታቅሜ በዚህን ጊዜ እኔ ከራከራት ጀመር ዝም ብዬ እሷ የምትናገረው ሌላ እኔ የምናገረው ሌላ በዚህ እልያዛትና ልጅቷ እንዴ አልመጣም እኮ ያልኩ ፈርቼ አይደለም አለች እንዴ ታዲያ የሚያስፈራ መንፈስ ከሌለ ምን አያስቀርም በእናንተ ውስጥ ያለ መንፈስ የሚፈራ አይደለም የሚያስፈራ እንጂ ከሆነማ ስለዚህ ለምን ትቀሪያለሽ ስላት እልህ ውስጥ ገባችና እመጣለሁ አለች እንግዲያውስ ትመጪ ብቻሽን አትምጪ አልኳት ከሌሎች ጓደኞች ጋር አብረሽ ነይ እሺ ከአንድ ዲያቆን ጋር 9 ሆኖ መጡ የሰማ